It ended, Nesh. ሁሉ ሰላም፣ እንዴት ናችሁ? ሰላም ብያለሁ ሁላችሁንም። ሻሎም። እግዚአብሔር አምላክ የተባረከው፣ እንዴት ናችሁ? ኢየሩሳሌሙ ቀጥታ ስርጭት ከጥቂት ደቂቃ በኋላ ይጀምራል። ወገኖች ወደዛ ይሄዱ ነው። ሼር ያደረጋችኋቸው እንጠብቃለን። እግዚአብሔር አምላክ ይባርካችሁ። ተባረኩላችሁም እየገባችሁ ያላችሁ። ሁሉም ከገባ በኋላ አንተ ሰላምታ ሰጣለሁ። ጌታ እግዚአብሔር ይባርካችሁ። ተባረኩ። ይሄ ነው ብየምለው ዝማሬ እየሰማን እንጠብቃለን። እግዚአብሔር አምላክ ይባርካችሁ።
ተባረኩ ወገኖች እግዚአብሔር አምላክ ይባርካችሁ ሁላችሁ
ተባረኩ ወገኖች የገባችሁ እንደምን ዋደራችሁ እግዚአብሔር አምላክ የተባረከ ይሁን። እሺ ድምጽ አይሰማም? ድምጽ አይሰማም ትሉኛላችሁ። ድምጽ አይሰማም? ድምጽ አይሰማም? ነገሩኝ ፕሮግራም ሳይጀምር በፊት። እንዴት አመሻችሁ? እንዴት አደራችሁ? ሁሉ ሰላም ነው ወይ? ይሰማል ያለች ነው አስኒዬ? ይሰማል? ይሰማል። የማይሰማችሁ ሰዎች ምናልባት እንደገና ግቡና ውጡ፣ ወይ ደግሞ ሞባይላችሁን አፕዴት አድርጉት። የማይሰማ እሺ፣ ይሰብልዬ ይሰማል? ያ ብዙ ሰው ይሰማል ያለኝ ነው። እግዚአብሔር አምላክ የተባረከ ይሁን። ወገኖች ቦታው ላይ ሲደርሱ እየሄዱ ነው ያሉት። መኪና ፓርክ አድርገው ወደ ቦታው ላይ እየሄዱ ነው ያሉት። በእግር መንገድ ላይ ናቸው ያሉት። ቀጥታ ከዛ ነው የምጀምረው። ምናልባት አይ ቲንክ ሰዓቱ ፀሐይ እንዳይሆን። እሺ ደግዬ ገብተሃል? ሰዓቱ ፀሐይ እንዳይሆን ተፈልጎ ነው በዚህ ሰዓት የተደረገው እንጂ ትንሽ ሳበብ እናደርገው ሰው ሁሉ ሊኖር ይችላል። ከፈለጉ እንግዲህ ቪዲዮ ማየት ይችላሉ። የቻላችሁትን ያህል ሼር አድርጓቸው። ይሄን ዝማሬ ከዘመርን በኋላ ቀጥታ እንገባለን። ጸልየን ቀጥታ እንገባለን። እግዚአብሔር አምላክ የተባረከ ይሁን። ደጎ ሬዲ ነህ? ስደርስ ደውልልኝ።
ፓስተር ሬዲ ናችሁ? ኦኬ በቃ ችግር የለም። ኦኬ እሺ በቃ እሺ ኦኬ። ተባረኩ ወገኖች ቦታው ላይ ናቸው ያሉት። እግዚአብሔር አምላክ የተባረከ ይሁን። ቀጥታ ስርጭቱን እንጀምራለን። ጌታ ስሙ ይባረክ። ያደረኩ ነው እየሰማህ ከሆነ ጌታ እግዚአብሔር አምላክ የተባረከ ይሁን። ከገቡ በኋላ አጭር ጸሎት እንጸልያለን። አክሴፕት ማድረግ አለበት ደጉ። እኔ አድ አድርጌ ያለው ጌታ ኢየሱስ ለዘላለም ስሙ የተባረከ ይሁን። ይህ ፕሮግራም የተሳካ እንዲሆን እግዚአብሔር አምላክ አድንግ እያለኝ ነው ደጉ። ወይ በዚህኛው ልደውልልህ ፓስተር ስልክ ላይ አክሴፕት እንድታደርገኝ። ፓስተር እኔ አዲንግ እያረግኩት ነው ማለት አዲ እያረግኩት ነው ወይ? እሱ አክሴፕት ያርገኝ። እሺ ንገረው ለደጉ። ደጉ ኦኬ፣ አንተ ነህ። እሺ ወይ አንተ ያ ወይ አንተ ጠይቀኝ። ሌሎች ሰዎች እዚህ የምጠይቁ አላስገባችሁም። እሺ ኦኬ ኦኬ። ደጎ ያው አፕሩቭ አድርጌ ያለ አድንግ እያለ ነው ደጎ። ተቀበል ያ ኖ ኖ አንሰር ይለኛል። ኖ አንሰር ይለኛል። የኔን አክሴፕት ነው ማድረግ ያለብህ አንተ እንጂ አንተ አትጠይቀኝም። ደጉ አንተ ወይ አንተ ጠይቀኝ። እሺ እሺ፣ አንተ ጠይቀኝ። እኔ አክሴፕት ኦኬ። እሺ ወይ አንተ ጠይቀኝ። ደጉ አንተ ነው መጠየቅ ያለብህ። እኔ አክሴፕት እንድለው አንተ ወይ ጠይቅ፣ ወይ እኔ ደግሞ ልጠይቅ አንተ አክሴፕት በለው። ኦኬ እሺ ካሜራውን አዙረሃል። አድንግ እያለኝ ነው። ካሜራ አዙረሃል? አሁን ያው ገብቷል። ቆየኝ አንድ ጊዜ። ያ ናይስ። ቆየኝ አንድ ጊዜ። ኦኬ ካሜራውን ለማዞር ፈልጌ ነው። ቆይ አንድ ጊዜ። ኖ ኖ ኖ ኖ፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ኖ እኔ ካሜራ ወደ ፓስተር እንዲዞር አንፈልግም። ኖ ወደዚህ ነው። ኖ ደጉ፣ ጥሩ ነው፣ እንዳትነካካው፣ እንደሱ ጥሩ ነው። ቆይ አንድ ጊዜ። እሺ ምንም ችግር የለውም። ወገኖች ታገሱ፣ እግዚአብሔር አምላክ ይባረክ። ዛሬ ጥሩ ሆኖልናል። አንተ ከእስክንድርያ ነህ፣ እኔ ደግሞ እያየሁ ካልሆነ። ኤርሚ ታገሱን አንድ ጊዜ። እሱን ተወዝ ጋር ለዚህ ጋር ፈስታ እግዚአብሔር አምላክ የተባረከውን ወገኖች ሼር አድርጉት። ቀጥታ ከምስራቁ በር የተዘጋው በር ጀሩሳሌም፣ ምስራቅ ኢየሩሳሌም
ከቤተ መቅደሱ የምስራቁ በር ላይ ነን ያለ ነው። የተዘጋው ጌት ትንቢተ ሕዝቅኤል ምዕራፍ 44 ይህን ነገር ባለፈው ላይ ያው እንደጀመርነው በጥራት እንዲሆን ስለፈለግኩ ነው። ምክንያቱም ወደ ዩቲዩብ ላይ ወደ ሚዲያ ላይ እንዲቀርብም ጭምር እንዲቀርም ስለፈለግኩ ነው። ጌታ እግዚአብሔር አምላክ የተባረከ ይሁን። ስለዚህ ሼር አድርጉት ለብዙዎች እንዲደርስ። እናንተ ጋር እንድቆም ቆይ ገንድ ጊዜ ኤርባ ይሰማሃል አይደል? አንተ ይሰማኛል? ደጉ ያ ይሰማኛል። ኦኬ ቆይ ገንድ ጊዜ ካሜራው በጣም ጥሩ ነው ማለት እንዳታዞረው እንዳትገለብጠው። አይ ኖ እንትኑ ስክሪኑ ኔ ጋ ሆኖ እንትኑ ካሜራው ወደ ፓስተር እንዲዞር ነው ፈልገው። አዎ ነው እንዴ? ያ የስክሪኑን ሳይሆን ታዲያ የምታዞረው ካሜራዋን ነው። ካሜራ ነው ሮቴት የምታደርገው። ግን እንደሱ ሆኖ ፓስተር አንተ ጋር ቢሆን ይሻላል። ችግር የለውም። ቀና እያደረክ ታሳየኛለህ። ቆይ አንድ ጊዜ ሊስተካከል ይችላል። ፓስተር እዚህ ጋር አንድ ጊዜ እንትን አድርገዋል። ፓስተር ነው ችግሩ። እኔ አንተ ከግዴታ መቆም አለብኝ ነገሮች አለ። ኦኬ ያ ሰላም ፓስተር አይታኝ ያየሁት ግን እንደዚህ አርጋት ነው። ቆይ እስኪ ሰላም ፓስተር ይላል። ሻሎም እስኪ ቆይ ሻሎም ሻሎም ፓስተር እንዴት ነህ? እኔ እስኪ ኦኬ ኤርሚ ይሰማል በደንብ ይታያል በደንብ? እኛ ትንሽ ሰላም ሰምንጽባ አ ትንሽ ቀና አድርገው ፓስተር ሙሉ በሙሉ እንዲታይ ትንሽ ካሜራውን ከፍ አ እንደሱ ይሁን እንደሱ ይሁን እንዳታንቀሳቀሰው እንደሱ ይሁን። በሩ ይታያል? አይ በሩ አይታይም፣ ግን ፓስተር ይታያል። ከፈለክ ካሜራውን ይያዘው። ይሰማል? አይ ይሰማል ፓስተር። በደንብ ይናገር። ይሰማል ያ ይሰማል ደግሞ። ኦኬ አንተ ትታረቀ ይሰማል። ለምን ላርገው? ቆይ አንድ ጊዜ። ኦኬ ቆይ አንድ ጊዜ ኤርሚ፣ በሩን አሳየን እስከዛ። አሁን ይታያል በሩ? አይታይም። ቅድም ነበር የሚታየው፣ አሁን እንትኑ ነው የሚታየው፣ ግንቡ ነው የሚታየው። ከፍ አድርገው እጅህን፣ ከፍ አድርገው እጅህን፣ አሁንም ከፍ አድርገው እጅህን። ነው አጥሩ ነው ብረቶቹ ናቸው የሚታዩት። አሁን ትንሽ አስተካክለው። ደጉ ጎድጓዳ ቦታ ስለሆነ ነው። ኖ ኖ ጎድጓዳ ቦታ ስለሆነ አሁን ይታያል? አይታይም። እንደሱ ትንሽ ከፍ አድርገው። ናይስ። አሁን እንደሱ ወርታይዝቅ ወይ ወደ ላይ ከፍ አድርገው። አይ ቲንክ እያስተካከልከው። ኖ ኖ ወደ ላይ እንደሱ ወርታ እንደሱ በቃ እንደሱ አቁሙ። አንዴ ቆይ ትንሽ አሁንም ወደ ላይ ደግ ወደ ላይ አድርግልኝ። እንትኑ ነው የሚታየው፣ መቃብሩ ነው የሚታየው። ፕሊስ ኦኬ። በሩ ትክክል ላይ እንዲመጣ ነው። መቃብሩ እስካሁን መቃብሩ ነው የሚታየን። ገብቶኛል። ቆይ አንድ ጊዜ። ለዚህ አይሆንም ለካ ቦታው እንትን ስለሆነ ነው። እኛ ዝቅተኛ ቦታ፣ በሩ ከፍተኛ ቦታ ላይ ስላለ ነው። ቆይ አንድ ጊዜ። አዎ እጅን ከፍ ካሜራውን እጅን ከፍ አድርገው አድርግዬ ለተወሰነ ጊዜ ሁሌ በሩን አናየውም። በሩን አሁን ይዩትና መቆሰል። አሁን በሩ ይታያል? አይታይም። አሁን መቃብሩ ነው የሚታየው። ኦኬ ቆይ አንድ ጊዜ። ካሜራውን ትሮን ዘንጓል። ኖ ኖ ጥሩ ነው ደጉ። ከዚህ ካለፍ ከነካካው ይበላሻል። ኖ ኖ ዘንጉ ይቶር ወስከክ። አቁመው በቃ አቁመው። አሁን ይታያል? እጅን አቁመው ደጉ። አሁን አቁመው ደጉ። እግዚአብሔር አምላክ ይባርክ። አቁም አሁን እሱ ጋር በቃ እንደሱ ያዘው። ቅዱሳን የምስራቁ በር የቤተ መቅደሱ የምስራቁ በር ቀጥታ ስርጭት ሕዝቅኤል በትንቢት መጽሐፍ ምዕራፍ 44 ላይ ያየው ይህ በር ነው። በፎቶ ያሳየናችሁ አሁን ከዛው ላይቭ ላይ ያለው ነው። ስለዚህ በር መዘጋት፣ ስለዚህ በር ከትንቢቱ መጽሐፍ ጋር ያለውን ትርጉም፣ ስለዚህ በር ከማርያም ዘላለማዊ ድንግልናት ብሎ ከሚለው ጋር ያለውንና ታሪካዊ በሩ የተዘጋበትን ዓመተ ምሕረት እንደዚሁም በዚህ በር ጌታችን መድኃኒታችን ኢየሱስ ክርስቶስ ገብቷል ወይ
በዘመንስ ፍጻሜ ሲመጣስ ደግሞ በዚህ በር ይገባሉ የሚለውን ፓስተር ኮከበ አሁን በዚሁ አሁን ባለበት ቦታ ላይ ስላሉ ቀጥታ ገብተው ያሳዩናል። ስለዚህ በሩንና ፓስተርን እያሳየን ማድረግ አንችልም ሁለቱን ማለት ነው። ስለዚህ አሁን በዚህ በበሩ ፈንታ ፓስተር ገብቶ ነው የሚነግረን። አሁን ግን ከዛው ቦታ ላይ ሆነው ነው ያሉት። ይሄ የምስራቁ በር የተዘጋው በር በትንቢተ ሕዝቅኤል ምዕራፍ 44 ላይ ያለውን እኔ በአማርኛ አነባለሁ፣ በኋላ ፓስተር ያነባል እና በዕብራይስጥም አንብቦ ቀጥታ ለሱ ነው ጊዜውን የምሰጠው። ጸልየን በአጭር ጸሎት ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እና 2 ላይ ያለውን እግዚአብሔርን ቃል ነው የማነባው። ስለሱ ስለሆነ የሚናገረው ይህን ቃል ነው። በኋላ ፓስተር በደንብ ያነባዋል፣ በዕብራይስጥም በአማርኛም ቋንቋ ማለት ነው። ይነግረናል፣ እያንዳንዱን ነገር እንሰማለን። ለብዙዎች ሼር አድርጉት። እግዚአብሔር አምላክ ይባርካችሁ። እንደዚህ ይላል፣ በጌታ በኢየሱስ ክርስቶስ ማነባዋለሁ። ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 እስከ 2 ድረስ ያለውን ወደ ምስራቅም ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ፣ ተዘግቶም ነበረ። እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ብሎ የሚለው ቃል አለ። ይህ በር ተዘግቶ ያለው በምስራቁ በኩል ያለው ኢየሩሳሌም ወይ ደግሞ የቤተ መቅደሱ በምስራቁ በኩል ያለው በር ነው። በዚህ በር ትይዩ ላይ በኋላ ያሳዩናል። የደብረ ዘይት ተራራ ነው ያለው። ደብረ ዘይት ተራራም ላይ ደግሞ ያለውን መጽሐፍ ቅዱሳዊ የሆነ አስተምሮት ሁሉ ይነግረናል። እግዚአብሔር አምላክ የተባረከውን በሩን አይታችሁታል አይደል? ቅዱሳን አይታችሁታል? ማየታችሁን አዎ በሚል ስጡኝና ከዛ ፓስተር እንዲገባ ይታያል አይደል? በሩ የቤተ መቅደሱ በር በምስራቅ በኩል ያለው በር ይታያል። ያያችሁ የሚታያችሁ ሰዎች አዎ አዎ ማለት ወይስ በማለት ንገሩ። ደጉ መልሰው ትንሽ ደግ እንደ ቀድሞ አድርገው ያ ይታያል አይደለ? የምስራቁ በር ይሄ ነው። በዋናነት ይህንን ነገር ማድረግ የፈለግነው ነገር ማርያም ዘላለማዊ ድንግል ናት ብሎ የሚለውን አስተምሮት በካቶሊክና በኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን በር የማርያም ዘላለማዊ ድንግልናን የሚያመለክት ነው ብለው የሚያስተምሩት ያን ትምህርት ትክክለኛ የሆነ ትምህርት አይደለም፣ ትክክለኛ የትንቢት ትርጓሜም አይደለም እና ስለዚህ ለዚህ ነው ይህንን የምናደርገው። እግዚአብሔር አምላክ የተባረከው። ስለዚህ ፓስተር ይገባል። አሁን ቀጥታ ፓስተርን አስገባው። ደግዬ በሩን አይታችሁታል። በኋላ ላይ እንደየ አስፈላጊነቱ እንገባለን። ፓስተር ኮከበ ይገባል። ምናልባት ፓስተር ኮከበን የማታውቁ ሰዎች ስለ ፓስተር ከገባ በኋላ አንተ ብሰበሽ እግዚአብሔር አምላክ የተባረከው ያ ግን እኔ የመጀመሪያ አንተ ነው ቆየ ያን ጊዜ። እሺ እሺ ወደ እኔ ካዞርኩት እንትን አይልማ ኤርሚያው እንትን በለኝ ፓስተርን ማየታችሁን በትክክል ትንሽ ጠጋ አድርገው ያ ጠጋ አድርገው ነው ደበቀው ነው በጣም ደበቀው። ዝቅ አድርገው ደግሞ ካሜራውን አሁን ዝቅ አድርገው። በሩ መታየት የለበትም። ምንም ችግር አሁን ፓስተር ይታያቸዋል። ያ አሁን በደንብ ይታየናል። አታንቀሳቅሰው ትንሽ ዞር አድርገው። በቃ እንደሱ ያዝልን። ይሄ በቃ በጣም ፋይን የሆነ ነው። ፓስተር እዛው ጋር አሁን ይሄ በጣም ፋይን ነው። እግዚአብሔር አምላክ ይባረክ። ጥሩ ነው። ይታያል ፓስተራውን። አዎ ደጉ፣ አሁን ቀጥታ የፓስተርን ድምፅ ይሰማኛል። አንተን እንደሰማ። አቤት፣ ደህና ናችሁ ሆይ? እግዚአብሔር ይመስገን። ደጉ አስተካክለው ካሜራውን፣ እንደሱ ያዘው ካሜራውን፣ ያ እንደሱ ያዘው፣ ትንሽ አስተካክል፣ ሼክ አታድርገው። ያ ደህና ናችሁ ሆይ? ሻሎም ከኢየሩሳሌም። ያ ቴንክ ዩ ሻሎም ብለናል ፓስተር። ራስህን አስተዋውቅና ግባ እንግዲህ ምናልባት እኔ እንዳላበለሻሽ
ራስን አስተዋውቅና ፓስተር ቀጥል። እሺ እኔ ፓስተር ኮከብ ገዳሙ ባላለሁ የምኖረው በኢየሩሳሌም ምድር ውስጥ ነው እና በዚህ ከ1994 ዓመተ ምህረት ጀምሮ በእስራኤል ምድር ውስጥ የተለያዩ መንፈሳዊ ስራዎችን እየሰራሁ እገኛለሁ። በርግጥ በአሜሪካም በካናዳም እንደገና በሱዳን እና በግብጽ ለረጅም ጊዜ ጌታን ያገለገልኩ ነው ከ30 ዓመት በላይ እና በተለይ በ2015 ወደዚህ ተመልሼ አሙድ ሃይሽ ወይም ደግሞ የእሳት አምድ በዕብራይስጥ አሙድ ሃይሽ ይባላል የእሳት አምድ የሚባል ኮንግሪጌሽን ወይም ክህላ በእናንተ ቤተክርስቲያን መስርተና ኢትዮጵያ ይሁዶችን በማገልገል ላይ ይገኛለሁ እና ዋናው ኮንግሪጌሽናችን የሚገኘው በዳውንታውን ኢየሩሳሌም ላይ ነው። እጅግ መታደል ነው ጌታ አምላክ በመረጣት በተቀደሰችው ምድር ላይ እሱን ለማገልገል እግዚአብሔርን እድል ሰጥቶኝ በዚህ ምድር ላይ ይገኛለሁ። ስለዚህ ወንጌላዊ ኤርሚያስ በአንተ ፕሮግራም ውስጥ እንድገኝ ይህን እድል በማግኘቴ እግዚአብሔርን በጣም አድርጌ አመሰግናለሁ። ጌታ ይባርክ ስለጋበዝከኝ። በተረፈ ግን በተነጋገርነው በሕዝቅኤል ምዕራፍ 44 ላይ ያለውን አንተ በአማርኛ አንብልኝ፣ እኔ ደግሞ በዕብራይስጥ አነብልሃለሁ። ከዛ በኋላ ወደ ሀሳቡ እንሄዳለን። ሌላ የምትጠይቀኝ ጥያቄ ከሌለ? የለም። አጭር ጸሎት እንጸልይና ፓስተር፣ ከዛ ቀጥታ እኔ እንደዛው እንዳልከኝ ነው የማደርገው። ጥያቄዎችን የምጠይቅህ የዚህ የሕዝቅኤል ትንቢት መጽሐፍ ምዕራፍ 44 ላይ እንዳለው ነው ወይ የዚህ በር መዘጋት? ሁለተኛም ደግሞ ይሄ በር የተዘጋበት ዓመተ ምሕረቱን እንደዚሁም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ወራት በምድር በነበረበት ዘመን በዚህ መቅደስ በዚህ በር ነው ወይ ወደ ቤተ መቅደሱ የገባው? ከደብረ ዘይት ተራራ ወይ ደግሞ ከዛ ከቤተ ፋጌ በአህያይቱ ውርንጫ ተጭኖ በመጣ ሰዓት ብሎ የሚለው እነኚህን እና ደግሞም የበሩ መዘጋት ከማርያም ዘላለማዊ ድንግልና ጋር የሚያያይዙ ቤተ እምነቶች ስላሉ የአስተምሮት ምን ያህል ትክክል ነው ብሎ የሚለውን እና በምስራቁ በር በኩል ደግሞ ባለው የደብረ ዘይት ተራራ ላይ ባለው በጌታም በኢየሱስ ክርስቶስ ዳግም ምጽአት ጋር የተገናኘ ግንኙነት ያለው ላይ እነኚህ ነው በየቅድመ ተከተል የምናየው። አጭር ጸሎት ወይ ጸልይልን ማለት ቋንቋው ባይገባንም በዕብራይስጥ ቋንቋ በአጭር አመስግንልን በዕብራይስጥ ቋንቋ። እሺ እሺ። ኤሎሄ አብርሃም ኤሎሄ ይስሐቅ ኤሎሄ ያዕቆብ አናኑ ሞዲም ላለ ዝማና ዘ የሽዋ ቱዳለ አለዝ ዳሙ ሸአታን አታታላኑ አባና አናኑ ኦምዲምፖ በማኮም ሸሜኩዳሽ ሜቡራ አባ ተባርክ ወታኑ ታሪክ ወታኑ አባክሻ ሾሚ ሜታ ድባር ኸሚያ አይር ሀኮደሽ በሸም የሽዋ ተባርክ ወታም ትፍታ የታው ዝናይም ሸላይም ትፍታ የታ ይናይም ሸላይም ሸይሪዎት ኸባ አባት ባል ወንጌላዊ ኤርሚ ሎርድ እንደ አገልግሎቱን ሁሉ የወንድማችንን ባርክ። በዚህ አገልግሎት የሚካፈሉት ቅዱሳን በያሉበት ከአራቱ አቅጣጫ ከዚህ ከተስፋይቱ ምድር የሚተላለፈው ያንተ የቅዱስ መንፈስ ኃይል በላያቸው ላይ እንዲያደር ጸልያለሁኝ። መንፈስ እኛን ያግዘን ይርዳን። እንወድሃለን ጌታ በስም የሸዋ በኢየሱስ ክርስቶስ ስም አሜን። አሜን። እግዚአብሔር አምላክ ይባርክ። ፓስተራው መቀጠል ይችላል። ትንቢተ ሕዝቅኤል 44 ከአንድ እስከ ሁለት አንብበህልን በዕብራይስጥ ምዕራፍ 44 ከቁጥር 1 እስከ 4 አንተ በአማርኛ አንብበውና እኔ በዕብራይስጥ አነባዋለሁ። እሺ 44 ከአንድ እስከ 4 ድረስ ደግሜ አነባዋለሁ። ቅዱሳን ጌታ ስሙ ይባረክ። ወደ ምስራቅም ወደሚልክ የሚመለከተው በስተውጪም ወዳለው ወደ መቅደሱ በር አመጣኝ። ተዘግቶ ነበር፣ እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል። አለቃው ግን እርሱ በእግዚአብሔር ፊት እንጀራን ይበላ ዘንድ ይቀመጥበታል። በበሩም ደጀ ሰላም መንገድ ይገባል፣ በዚያም ይወጣል። በሰሜኑ በር መንገድ በቤቱ ፊት አመጣኝ። እኔም አየው፣ እነሆ የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶት ነበር፣ እኔም በግንባሬ ተደፋው ይላል። እግዚአብሔር ስም ለዘላለም ይባረክ። የሕዝቅኤል ፔሬክ ሜም ዳሌት ፓሱክ ሀድ አድ አርባ ወያሽቬኒ ኦቲ ደሬክ ሸአር ሀሚክዳሽ ሀሂሶን ሀፖኔ ከዲም ወሁ ሰጉር ወየኦሜር ኤላይ አዶናይ ሀሸአር ዘ ሰጉር ይህዬ ሎ ይፓታህ በኢሽ ሎ ያቦቦ ኪ አዶናይ ኤሎሄ እስራኤል ባቦ ወሀያ ሰጉር ኤት ሀነሲ ነሲሁ ያሼብ ቦ ለኤሆል ልሄም ልፍኔ አዶናይ
ሚደርህ ኡላም ሐሻአር ያቦ ኡሚደርኮ ይዘ ሚያብኔኒ ደርህ ሻአር ሐጻፎን ኤልፕኔ ሐባይ ወይሬ ወሂኔ መሌክ ቦድ አዶናይ ኤት ቤት አዶናይ በኢፖል ኤልፓናይ። አሁን ያነበብከው በአማርኛ በብራይስቱ እንደዚህ ነው የሚነበበው። ስለዚህ ስለዚህ ቦታ ትንሽ መናገር ያስፈልጋል። ይህ የምታዩት የተዘጋው በር የምስራቁ በር ተብሎ ይጠራል፣ ወይም በብራይስት ሻር ሐርሃሚም የምህረት በር ወይም ደግሞ አሮጌው በር ተብሎ ይጠራል። በእንግሊዘኛ አልፎ አልፎ ጎልደን ጌት ይሉታል። እና ይሄ የእግዚአብሔር ክብር ወይም ሸኼና ኤሎሂም የእግዚአብሔር ዋነኛ የክብር መገለጫ ቦታ እንደሆነ ይነገራል። ይሄ ምስራቅ በር የተሰራው በቢዛንቲም በሚባሉት የመጨረሻ ዘመን አካባቢ ነው። ምናልባት በኢየሩሳሌምን ታሪክ አመጣጥ በመጀመሪያ ስንመለከት ኢያሱ ምዕራፍ 18 ላይ ከቁጥር 28 ጀምሮ ለብንያም ነገድ የሰጠው ምድር አካባቢ ነው። ይሄ ብንያም ይህንን አካባቢ ወርሷል። በ11ኛው ክፍለ ዘመን አካባቢ ኢያቡሳውያን ይኖሩበት ነበረ። እንደምናውቀው ንጉሥ ዳዊት በሁለተኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 9 ላይ እውርና አንካሳ አስወጣ እዚህ ቦታ ላይ አትገባበትም ብለው ባሉት ጊዜ ኢዮአብን ልኮ ያስወጣውና ያስለቀቀው አካባቢ ነው። ይሄ በሙሉ የአሶራውያን ንጉሥ ናቡከደነጾር በ586 ከክርስቶስ ልደት በፊት አፈረሰው። እንደገና በፋርስ ንጉሥ ሁላችን እንደምናውቀው በቂሮስ አማካኝነት በ490 ከክርስቶስ ልደት በፊት እንደገና ይሄ ቦታ ተሰራ። ንጉሥ ሄሮድስ በ41 እስከ 44 ባለው ከየሹዋ በኋላ ማለት ነው እንደገና ግድግዳውን አሰፋ። ከዛ በፊት ቢዛንቲም የሚባሉት ናቸው ይህንን አካባቢ እንዲሰራ ያደረጉት። እና ሼካይና ወይም ዲቫይን ፕሬዘንስ የእግዚአብሔር የመገለጫ ቦታ እንደሆነ ደጋግሞ ተገልጧል። ሕዝቅኤል በምዕራፍ 44 ላይ ይህንን ክፍል ያየው በባቢሎን ውስጥ ምርኮኛ ሆኖ ሂዶ እያለ ነው። እግዚአብሔር በራእይ ወደዚህ አምጥቶት ማለት ነው። ወደፊት ቀስ እያል ስለ ሕዝቅኤል እንዴት እንደተወሰደ እንደገና ደግሞ ሕዝቅኤል እንዴት በራእይ ወደዚህ እንደመጣ ሕዝቅኤል ይህንን ራእይ ከማየቱ በፊት ያያቸውን ራእዮችም እንነካካቸዋለን። ጥሩ። በመጽሐፍ ቅዱስ አገላለጽ ይህ ቦታ በጣም አስፈላጊና ወሳኝ ቦታ ነው። ቤተ መቅደሱ ወይም ደግሞ ሰለሞን ያሰራው ቤተ መቅደስ ልክ ከዚህ ግንብ በኋላ ነው የሚገኘው። ይሄ የመጀመሪያው ወደ ዋናው ቤተ መቅደስ መግቢያው በር ይሄ ነው። ፊት ለፊታችን የደብረ ዘይትን ተራራ እናያለን። ጌታ ኢየሱስ ክርስቶስ በአህያ ውርንጫ ሆኖ ወደዚህ የመጣው በዚህ በደብረ ዘይት ተራራ አድርጎ በዚህ ቤተ መቅደስ በዚህ በር ነው። የዛን ጊዜ የሹዋ በመጣ ጊዜ ይሄ በር ክፍት ነበር። እና በዘካርያስ ምዕራፍ 9:9 ላይ እንደምናየው የሹዋ በአህያ ውርንጫ ላይ ተጭኖ እንደሚመጣ ነቢዩ ቀደም ብሎ ጌታ ከመምጣቱ በፊት ከ700 ዓመት ዓለም በፊት የተናገረው ትንቢት ፍጻሜ ነው ማለት ነው። እና በማቴዎስ ወንጌል ምዕራፍ 21 ላይ እንደምናየው፣ በማርቆስ 11 ላይ፣ በሉቃስ 19፣ በዮሐንስ 12 ላይ እንደምናየው የሹዋ በዚህ በአህያ ውርንጫ ላይ ሆኖ ሲመጣ አይሁዳውያን ሆሻእና ማለት በዕብራይስጥ አድነን ማለት ነው። እና መሲሐችን ንጉሳችን መጣህልን፣ ስለዚህ ደግሞ ከሮማውያን ግዛት ነጻ ታደርገናለ እያሉ የዘንባባ ዝንጣፊ ይዘው ልብሳቸውን እያነጠፉ ወደዚህ የገባበት ቦታ ነው። ወደ ውስጥ ገብቶ ለዋጮችን፣ ነጋዴዎችን ከቤተ መቅደስ ያባረረው በዚህ ገብቶ ነው ማለት ነው። ይሄ አንዱ ዋነኛው ነገር ነው። እንግዲህ በዚህ በር ሁለት ክፍሎች አሉት። እንደምታዩት በቀኝና በግራ ያሉ በሮች አሉ። በአይሁዳውያን ትውፊት እነዚህ ሁለቱ በሮች ትርጉም አላቸው። በቀኝ በኩል ያለው የደስታ የምህረት
የቸርነት መግቢያ ነው። ሰዎች ወደ ቤተ መቅደስ ሲገቡ የሚገቡት በቀኙ በኩል ነው። ሰዎች ሲዳሩ ለመዳር ሲገቡ በቀኙ በር ባለው ነው የሚገቡት። ሁለተኛው በር ደግሞ ሰዎች የሚገቡበት ወይ በሐዘን ጊዜ፣ በመከራ ጊዜ፣ በችግር ጊዜ ሐዘናቸውን ለመግለጽ የሚጠቀሙበት ቦታ ነው። ስለዚህ አንዱ የደስታ በር ነው፣ ሁለተኛው ደግሞ የሐዘን በር ነው። በሩ የሚገኘው ከቤተ መቅደሱ በሰሜናዊ ክፍል ላይ ነው የሚገኘው። ይሄ የምስራቁ ግድግዳ ነው በዚህ በኩል የምናየው ማለት ነው። ከኢየሩሳሌም አሁን እንደምታዩት ፀሐይ ገና ከጠዋት ነው እኛ ጋር ፀሐይ ወጣለች። ይሄ የምስራቁ በር ነው። ምስራቁ ጊዜ ብርሃንን ያሳያል። ምስራቅ አዲስ ነገር ያሳያል። ምስራቅ ህይወትን ያሳያል። ምስራቅ የጨለማው ዘመን እንዳበቃ ያሳያል። ብርሃን ይሁን ያለውን የኤሎሄምን ትእዛዝ መከናወኛ ቦታ ስለሆነ ፊዚካሊ ወይም ደግሞ ፕራክቲካል በሆነ ነገር የምናይበት ቦታ ነው ማለት ነው። እና በዚህ በበሩ ውስጥ በ520 ዓመተ ምህረት ላይ እንደገና ይሄ ቤተ መቅደስ ይሄ በር እንዲሰራ ተደረገ። በተለይ በኡማን ካሊፍ የሚባል ሰውዬ ኦቶማን ኢምፓየር በሚባለው ጊዜ ማለት ነው። እነሱ ኢየሩሳሌምን እንደምታውቁት ለ2000 ዘመን ፈራርሳ ስለነበረ የተለያዩ ሰዎች ገዟት ነበር። እና እነዚህ ከሚገዙት ውስጥ አንዱ በተለይ ኦቶማን ኢምፓየር የሚባለው ተርኪ ወይም ደግሞ የቱርክ መሪ የነበረው ሱልጣን የነበረው ረጅም ዘመን በዚህ ቦታ ላይ ትልቅ ስራ ሰርቷል። ለምሳሌ በመጀመሪያ በ7ኛው ክፍለ ዘመን ላይ በቢዛንቲም አርቲስቶች የተሰራውን ስዕል እንደገና እሱ እንዲታደስ አደረገውና አሰፋው። ነገር ግን በ810 ላይ እስላሞች ከክርስቶስ ልደት በኋላ ማለት ነው፣ በ810 ላይ እስላሞች ይሄንን ቦታ በመጀመሪያ እንዲዘጋ አደረጉት። ከዛም በ1102 ክሩሲደርስ የሚባሉት ወይም ደግሞ የክርስቲያን ጦረኞች የሚባሉት መጡና ከፈቱት ይሄንን ቦታ። ከከፈቱት በኋላ በ1187 እንደገና ኦትማን ሱልጣን ግንቡን እንደገና ሰራው፣ አደሰው፣ አስተካከለው። ነገር ግን በ1541 ላይ የነበረው የሱልጣን ወይም ደግሞ የዛን ጊዜ የነበረው ንጉስ እንዲዘጋ አደረገው። እንዲዘጋ ያደረገበት ሁለት ምክንያት ነው። አንደኛ ይህ ቦታ የተቀደሰ ለቤተ መቅደሱም ቅርብ ስለሆነ አይሁዶች መሲያችን በዚህ ነው የሚመጣ ብለው ይህንን ቦታ እንዳይወርሱት በማለት ቤተ መቅደሱን ይህንን በር ዘጋው። መዝጋት ብቻ አይደለም አረከሰው። እዚህ ላይ እንደምታዩት ብዙ የእስላም ይኸው በእስልምና የተጻፈ የተለያየ መቃብር አለ በዚህ ቦታ ላይ። ደጉ ከፍ አድርግልንና ይቅርታ ፓስተር ደጉ ከፍ አድርግልና መቃብሮቹንና አንዴ ጌቱን አሳየን። መግቢያውን መቃብሮቹንና ጌቱን አሳየና ፓስተር ይመለስ። ያ ነው ትንሽ ወርታይ ዝቅ አድርገው ወይ ወደ ላይ ከፍ አድርገው። ያ ቅዱሳን ይሄ ነው መቃብሩ ያለበት ቦታ ላይ አሁን ፓስተር እየተናገረ ያለው ይቀጥላል። መቃብሮቹ እነኚህ ናቸው። በዚህ ምክንያት ነው ቦታው ስለረከሰ ነው። ፓስተር ይቀጥላል። በሩን ከቻልክ ደጉ አንዴ በሩን አሳየንና ፓስተርን አስገባው መልሰን። ወደ ላይ ከፍ አድርገው፣ ወደ ላይ ከፍ አድርገው፣ እጅን ከፍ አድርገው፣ ወደ ላይ ከፍ ከፍ ከፍ። አሁንም ደጉ ጥሩ ነው፣ ከፍ አድርገው። ናይስ። አሁን ጥሩ ነው። አንድ ያቁምልኝ ፓስተር፣ አሁን መናገር ትችላለች። ሁለቱ በር ያልከው በአንድ በር ላይ ያለ ነው። ይሄ የምህረት በርና የምንድነው በር ያልከው፣ ሁለቱም በአንድ ላይ አብሮ ያለ በር ነው። አዎ፣ አሁን እንደምታየው በግራና በቀኝ ሁለት መሀል ላይ ያለ ታያለህ አይደለም? እነዚህ በሮች አሁን እርግቦት ደጉ መቃብሩ ነው የሚታየን። ከፍ አድርገው ደግዬ፣ ከፍ አድርገው፣ መቃብሩ ነው የሚታየን። ፕሊዝ ተባረክ። ሊነ እግዚአብሔር አምላክ ይባርክ። አዎ፣ እንደሱ ያዘው፣ እንደሱ ያዘው። አሁን ፓስተር፣ አዎ፣ አሁን ይታያል። ይኸው እንግዲህ በቀኝ በኩል ያለው ሁለቱ እርግቦች ታያለህ። አንድ ነጭ እርግብና አንድ ጥቁር እርግብ እዛ ላይ ያለች። እነዚህ ሁለቱ የምታያቸው በቀኝና በግራ ያሉት ይሄ የቀኙ እንዳልኩ የደስታ በር፣ የምህረት በር፣ እንደገና ደግሞ ሰዎች ሲዳሩ ሰዎች ጌታ የሽዋ
በአስራ ሁለት ዓመቱ ወደዚህ ነው ሲገባ፣ በዚህ በመጀመሪያው በር ላይ ነው የገባ። በህፃንነቱ ወደ ቤተ መቅደስ ሲገባ ማለት ነው። ይሄ የደስታ በር ተብሎ ይታያል። ሁለተኛው ደግሞ በግራ በኩል ያለው የንስሐ በር፣ የሀዘን በር። እንደገና ደግሞ ሀዘናቸው በሀዘንተኛ መሆናቸውን ጥቁር ልብስ ለብሰው የሚገቡበት ሀዘንተኛ መሆናቸውን ኃጢአተኛ መሆናቸውን የሚያሳይ በር ነው። ስለዚህ ይሄኛው በአጠቃላይ የምህረት በር የሚባለው ነው። አሁን እኛ በጣም የምናተኩርበት በቀኝ በኩል ያለው እሱም የሽዋ በአህያ ውርንጫ ላይ ሆኖ የገባበት ማለት ነው። ይሄ ነው እና ይሄ በጣም ወሳኝ ነው። እንግዲህ በዚህ በኩል የምታየው ይሄ ቅድም እንዳልኩት ቤተ መቅደሱን ይህንን በር በ1541 ማለትም አሁን ከክርስቶስ ልደት በኋላ ማለት ነው። ክርስቶስ ከመጣ በኋላ ያው በሰባ ዓመተ ምህረት ላይ ሮማውያኖች እንዳፈረሱት እናውቃለን፣ ቤተ መቅደሱ እንዳቃጠሉት እና ከዛ በኋላ ከታደሰ በኋላ በ1841 ላይ ግን የኦትማን ኢምፓየር ወይም ደግሞ ንጉስ የነበረው ይህን ቦታ ዘግቶ አረከሰው። እንግዲህ ይሄ የእስላሞች ነው። ወደ ማዶ ደግሞ ኋላ እንታየዋለን። ወደ ማዶ ደግሞ ሌላ መቃብር አለ። ወደ ጌቴ ሴማኒ እና ደብረ ዘይት ላይ አዙረው ደግዬ፣ እግዚአብሔር አምላክ ይባርክ። ወደ ደብረ ዘይት እና ጌቴ ሴማኒ ላይ ፓስተር እየተናገረ ከዛ ተመልሶ ወደ ይሄኛው ደግሞ ድንጋይ መስሎ የሚታያችሁ መቃብር መስሎ በሩቁ የምታየው የአይሁዶች መቃብር ነው። ያ ደግሞ ከመንገድ በኋላ ነው። ያው በዚህ በኩል ቤተ ክርስቲያኖች አሉ። ያየው ነው። ደግዬ አንዴ አቁመው ቅዱሳን እየታያችሁ ነው። በፊት ለፊቱ በምስራቁ በር ፊት ለፊት ላይ ያለው የደብረ ዘይት ተራራ ይሄ ድንጋይ መስሎ የሚታየው ቦታ አይሁዳውያን ወገኖች የመቃብር ስፍራ ያደረጉት ነው። ፓስተር ይቀጥላል። ያው አይሱም ድምፅ በትክክል ይሰማል እና ፓስተር ቀጥል ማለት ነው። አንደኛ ይሄ እዚታ የምታየው ቤተክርስቲያን ጌቴ ሰማኒ ነው። ጌታ የሽዋ የመጨረሻ የተሰቃየበት ወይም ደግሞ አሳልፎ የተሰጠበት ቦታ ነው። አሁን እዛ ላይ ቤተክርስቲያን ተሰርቷል። እዛ ላይ የምታየው ደግሞ የራሻ ኦርቶዶክስ ቤተክርስቲያን ነው። እሱ ደግሞ በደብረ ዘይት አጠገብ የተሰራ ላይ ነው። የቤተ መቅደስ ኢየሩሳሌም ጌታ አድርጓል የሚባለው ደብረ ዘይት ተራራ ያ ነው። እንግዲህ እዛ ፊት ለፊት የምታዩት ይሄ ድንጋይ መስሎ የምታዩት መቃብር ነው። ይሄ በሙሉ የአይሁድ መቃብር ነው። ያ አይሁዶች እዛ ያደረጉበት ምክንያት ምንድን ነው? መሲያችን በዚህ ስለሚመጣ በዘካርያስ ምዕራፍ 14 ላይ እንደተነገረው የሚመጣ እሱ ሲመጣ መጀመሪያ እንድናገኘው ብለው ያንን አካባቢ በሙሉ የምታዩት በሙሉ የአይሁዶች መቃብር ነው። እንግዲህ ሁለት ነው። በዚህ በኩል እስላሞች መሲሁ እንዳይመጣ ብለው አረከሱት። በላይ በኩል ደግሞ አይሁዶች ይመጣል እና ሲመጣ እሱን እናገኘዋለን ብለው እዛ ላይ መቃብር አደረጉ ማለት ነው። እንግዲህ እነዚህ በጣም አስፈላጊ የሆኑ ቦታዎች ናቸው። ከፍ አድርገው ትንሽ አስፈላጊ የሆኑ ቦታዎች ናቸው እና አሁን ይህንን ካልኩ ላይቀር ለምንድን ነው ይሄ ቤተ መቅደሱ ይሄ የምስራቁ በር ለእኛ አስፈላጊነቱ ለእኛ በተለይ ዳግም የሽዋ ስለሚመጣ የሽዋ እስከሚመጣ ድረስ ወይም ኢየሱስ ክርስቶስ እስከሚገለጥ ድረስ ይዘጋል። በዘካርያስ ምዕራፍ 14 ላይ እንደምናየው ምናልባት ኋላ ጊዜ ካለን እናነባዋለን። የሽዋ በደብረ ዘይት ተራራ ላይ ሲመለስ እዚህ ላችኋል። የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያት የሽዋ ወደ ላይ ሲሄድ ምን አሏቸው? መላእክት መጡና እናንተ የገሊላ ሰዎች ወይ ለምንድን ነው እንደዚህ ወደ ላይ አሻቅባችሁ የምትመለከቱት? ይህ ወደ ላይ ሲሄድ ያያችሁት ኢየሱስ ወይም መሲያ ተመልሶ ይመጣል በዚሁ ቦታ ላይ ስላሏቸው እንደገና ይሄ ከዘካርያስ ምዕራፍ 14 ላይም ስለሚሄድ የሽዋ በዚህ ይመጣል። በሚመጣበት ጊዜ ሊወጋና ሊሰቀል ሊገደል ሊተፋበት ሳይሆን በክብር ነው የሚመጣው፣ በድል ነው የሚመጣው። ልጆቹ ሊሰበስብ የዓለምን ኃይል በሙሉ ጠቅልሎ ለሺህ ዓመት ሊገዛ የሽዋ የሚመጣው በዚህ ነው። እሱ በሚመጣበት ጊዜ አይሁዶችም ሆኑ እስላሞች ያስቀመጡት መቃብር ይፈርሳል። ምክንያቱም ምሪቱ ትሰነጠቃለች ነው የሚለው። እንደውም ምንጭ ይፈልቃል ይላል ከዚህ ከኢየሩሳሌም። ፓስተር እሱን ክፍል ብታነበው ደስ ይለኛል፣ እንዳትመለስበት። እሱን ክፍል ትንቢተ ዘካርያስ በዕብራይስጥ አንተ አንብበው፣ እኔ በአማርኛ አነብልሃለሁ።
በዕብራይስጥ ካለ ካለ አንብበው ይህንን ክፍል እንዳትመለስበት ጨርሰው ሂድ። ትንቢተ ዘካርያስ እኔ 14ኛው ምዕራፍ ላይ ነኝ። ወገኖች እግዚአብሔር አምላክ የተባረከው፣ ምናልባት የሽዋ ብሎ የሚለውን ስም የማታውቁ ሰዎች በዕብራይስጥ የጌታ የኢየሱስ ክርስቶስ ትክክለኛ ስሙ ነው። በዚህ ስም ነበር ይጠራ የነበረው እና እግዚአብሔር አምላክ የተባረከው። ትንቢተ ዘካርያስ ምዕራፍ 14 በዕብራይስጡ ታነበዋለህ፣ እኔ በአማርኛው አነበዋለሁኝ። እስከዛ ላንብበው እያወጣው አነበዋለሁ። የጌታ ኢየሱስ ክርስቶስ ዳግም ምጽአት የጌታችን የኢየሱስ ክርስቶስ ዳግም ምጽአት በሚሆን ሰዓት ላይ የሚመጣው በዚህ አሁን በፊት ለፊት ቅድም ባሳየን አይሁዳውያን አባቶች ወይ ደግሞ ወገኖች መቃብር ባደረጉት ቦታ ላይ ባለው በደብረ ዘይት በዚያ ቦታ ነው። ሲያርግም ከዛ ቦታ ላይ ነው ያደረገው። ወደ ቢታንያ ያወጣቸው ሉቃስ ወንጌል ምዕራፍ 24 ላይ አለ። ምናልባት አሁን ከመምጣቱ ጋር ግን በተያያዘ ዘካርያስ የተናገረውን ነቢዩ ከ14ኛው ምዕራፍ ላይ አነበዋለሁ ቶሎ ቶሎ ብዬ፣ ከዛ ለፓስተር ሰጠዋለሁ። እስከ ቁጥር 5 ወይ ደግሞ እስከ ቁጥር 6 ድረስ አነበዋለሁ ወይ እስከ ቁጥር 8 ድረስ። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽ በውስጥሽ ይካፈላሉ። አሕዛብን ሁሉ በኢየሩሳሌም ላይ ለሰልፍ ሰበስባለሁ። ከተማይቱ ትያዛለች፣ ቤቶች ይበዘበዛሉ፣ ሴቶችም ይነወራሉ። የከተማይቱ እኩሌታ ለምርኮ ይወጣል፣ የቀረው ህዝብ ግን ከከተማ ይጠፋል። እግዚአብሔርም ይወጣል፣ በሰልፍ ቀን እንደተዋጋ ከነዚህ አሕዛብ ጋር ይዋጋል። በዚያን ቀን እግሮቹ በደብረ ዘይት ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ይላል። አሁን ቅድም ያሳዩን ወንድማችን ደጉና ፓስተር ያሳዩን ደብረ ዘይት በተባለው ቦታ ላይ በዛ እግሮቹ ይቆማሉ። ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ ነው ቃል ያለው። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራው እኩሌታ ወደ ሰሜን፣ እኩሌታ ወደ ደቡብ ይርቃል። የተራሮችም ሸለቆ እስከ አጸል ይደርሳል። በተራሮች ሸለቆ ትሸሻላችሁ። በይሁዳ ንጉሥ በኦዚያን ዘመን ከሆኑ ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔር ከቅዱሳን ሁሉ ጋር ይመጣል። በዚያን ቀን በረዶ ወጭም እንጂ ብርሃን አይሆንም። አንድ ቀን ይሆናል፣ እሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽ ብርሃን ይሆናል። በዚያን ቀን የህይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታ ወደ ምስራቁ ባህር፣ እኩሌታውም ወደ ምዕራቡ ባህር ይሄዳል። ይህም በበጋና በክረምት ይሆናል ይላል። እግዚአብሔር አምላክ ይባረክ። በዕብራይስጥ ቃል አንብበልን መቀጠል ይችላል ፓስተር። ደጉ ሊያነበው ነው እኔ ስላላወጣሁት። እሺ እሺ፣ ደግዬ አንብብልኝ። እሺ ትንቢተ ዘካርያስ 14 ከአንድ እስከ ስምንት ድረስ ከአንድ እስከ ስምንት ይህን የውም በዓል ደጉ ተደብቃል። ተመለስ እንደዚህ ወደ ካሜራው ያ ታመለ እንደሱን ያ አሁን ጥሩ ነው። አሁን ጥሩ ነው። ያ አሁን ጥሩ ነው። እኔ ዮም ባል አዱናይ ፍሌከው ሸላል በቅርበከ ባሳፍቲ את כל הגויים אל ירושלים למלחמה ולחדה לחדה חיר ניסחה בתים אנשים תשתגלנה תשכנה ויצא חצי חיר בגולה ויתר העם לו יקרת מן העיר, ויזה אדוני ונלחם בגויים, והם כיום הלחמו ביום קרב, ועמדו רגליו ביום ההוא על הר הזיתים אשר על פני ירושלים, מקדם ונבקע הר הזיתים מחיצו מזרחה, וימה גיל גדולה מאוד. אוקיי, אז גם. እንደምትሰማውት ዘይትም የሀራ ዘይትም የሚለው በዕብራይስጥም እና በአማርኛ ይቀራረባል። ደብረ ዘይት የምንለውን እኛ ሀራ ዘይትም ወይም ደግሞ የደብረ ዘይት ተራራ ዘይት የሚለው አንድ አይነት ነው፣ ተመሳሳይ ትርጉም አለው። እዚህ ላይ የሚለው ከአሕዛብ ጋር ይዋጋል እና ከአሕዛብ ጋር በሚዋጋበት ጊዜ መሬቲቱ ከሁለት ትከፈላለች እና በዛን ጊዜ እሱ በደብረ ዘይት ተራራ ላይ እግሮቹ ይቆማሉ፣ በዚህም ደግሞ በተቀደሰው በር ላይ ይገባል ብሎ ነው የተናገረው። አንተ ካነበብከው ክፍል ጋር ተመሳሳይነት አለው። ያ እንግዲህ በዚህ ቦታ ላይ በተለይ ለእስራኤል ትልቁ የኤሎሂም መገኛ ወይም ደግሞ ኤሎሂም አብሮነቱ ህልውናቱ የሚታወቅበት የክብሩ ሁኔታ ነው። እና ክብሩ ለእስራኤል ሲገለጥ ኤሎሂም ከነሱ ጋር እንዳለ የሚያውቁበት ነው። ይህንን ከዘጸአት ምዕራፍ 24 ጀምረን
የኤሎሂም ክብር በሲና ተራራ ላይ እንዴት እንደተገለጠ ህጉን እንደሰጣቸው እናያለን። የዘጸአት ምዕራፍ 40 ላይ የኤሎሂም ክብር ማደሪያውን ሞላ ይላል። ከዛን ጊዜ ከግብጽ ከወጡ በኋላ ኤሎሂም ለተስፋ ቃል ለገባለት ለእስራኤልስ የሚገለጥበት መንገድ በዚሁ ነው። እሱም ወይም በደመና መልክ ወይም በእሳት አምድ ማለት ነው። እና በዘካርያስ ምዕራፍ በአንደኛ ነገስት ምዕራፍ 8:11 ላይ ንጉስ ሶሎሞን ወይም ሽሎሞ ሐሜሌህ ይህን ቤተ መቅደስ በሰራበት ጊዜ ካህናት መቆምና ማገልገል እስኪሳናቸው ድረስ የኤሎሂም ክብር ቤቱን ሞላው ይላል። ትዝ ይላቸዋል፣ እዛ ቦታ ላይ ካህናት መቆም አልቻሉም። ከዛ ኤሎሂም ለሽሎሞ ቃል ገባለት። ቃል ምንድን ነው የሚለው? አይደለም በዚህ ቦታ ከሩቁ እንኳ ሁነው ወደዚህ ወደ ምስራቁ በር ወይ ወደ ቤተ መቅደሱ ፊታቸውን አዙሮ ቢጸልዩ በሰማይ ሁኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ። ስለዚህ በዚህ ቦታ ላይ ለዘላለም ስሜ ይኖራል ብሎ ቃል የቀባበት ቦታ ነው አሁን የቆምንበት ቦታ። እና ሁለተኛ ዜና ምዕራፍ 7 ላይም እንደምናየው ቤቱን የኤሎሂም ክብር ሞልቶት ነበር ይላል ካቦድ ኤሎሂም። ከዛ ወደ ኢሳይያስ ምዕራፍ 45 ላይ ሲናገር ምን ይላል? የኤሎሂም ክብር ይገለጣል፣ ስጋ ለባሽ ሁሉ ያየዋል ይላል። ይሄ ስለሚመጣው ስለ መንፈስ ቅዱስ ክብር ኢሳይያስ አስቀድሞ ያየው ነው። በዛውም ላይ ደግሞ በኢሳይያስ 61 ላይ ምን ይላል? ብርሃንሽ መጥቷልና የኤሎሂም ክብር ወጥቶልሻልና ጽዮን ወይ ተነሺ አብሪ። ለምን? የኤሎሂም ክብር መጥቶልሻልና። አዙረዋል ደጉ ከካሜራ አውጥተዋል። ደጉ ከካሜራ እያወጣሁ ነው ፓስተርን። አሁን እኔ የምፈልገው በተለይ ስለ ሕዝቅኤል ነው። ሕዝቅኤል ማን ነው? በመጀመሪያ ለምንድን ነው ኤሎሂም ለሕዝቅኤል ይሄንን ክብር ያሳየው? ይሄን በደንብ ማየት አለብን። ምክንያቱም የሕዝቅኤል ለብዙዎች ጥያቄ የሆነ ክፍል ስለሆነ ሕዝቅኤል ማን እንደሆነ፣ እንደገና ደግሞ ለምን ሕዝቅኤል በየት ሀገር ይሄንን ራእይ እንዳየው በመጀመሪያ እናየዋለን። ሕዝቅኤል በመጀመሪያ ደረጃ ካህን የነበረ የካህን ልጅ ነው። ሕዝቅኤል ማለት በዕብራይስጥ የሕዝቅኤል ማለት ኤሎሂም ያጠነክራል ማለት ነው። የስሙ ትርጉም ማለት ነው። ሕዝቅኤል በተወለደበት ጊዜ ምን ሆነ? በእስራኤል ምድር ላይ ምን ነበረ የሆነው? ይህን በጣም ማወቅ ያስፈልጋል። በ593 ወይም እስከ 571 ከክርስቶስ ልደት በፊት ማለት ነው። ናቡከደነጾር የሚባል የባቢሎን ገዥ መጥቶ ቤተ መቅደሱን አፈረሰ። ቤተ መቅደሱን አፈረሰና ኃያላንን ከገደለ በኋላ ልጆቻቸውን ማርኮ ወሰደ። በዛን ጊዜ መጀመሪያው ላይ ዳንኤል እንደገና እነዛ ሶስቱ በዳንኤል ምዕራፍ 3 ላይ የተገኙት ሲድራቅ፣ ሚሳቅ፣ አብደናጎም የተማረኩበት ጊዜ ነበር። በዛን ጊዜ ሕዝቅኤል የ17 ዓመት ልጅ ነበር፣ ካህን ነበር። በዛን ጊዜ የካህን ልጅ ሆኖ ማለት ነው። ነገር ግን በ597 ዓመተ ምሕረት ከ10 ዓመት በኋላ እንደገና ናቡከደነጾር መጣና 10,000 አይሁዳውያንን አፈለሰ። በዛን ጊዜ ሕዝቅኤል የ25 ዓመት ወጣት ነበርና ተማርኮ ሄደ። ስለዚህ በመዝሙር ዳዊት ላይ እንደምናየው መሰንቋችንን ሰቀልን፣ በባዕድ ምድር ላይ ለአምላካችን ማመስገን አልቻልንም ያሉበት የጨለማ ጊዜ ነበር ያ ዘመን። ህዝቡ በጨለማ በሐዘን በትካዜ የተዋጠበት ጊዜ፣ በምርኮ ያለበት ጊዜ ነበረ እና እንግዲህ በዚህ ጊዜ ነው ሕዝቅኤል ተማርኮ ወደ ባቢሎን የሄደው። በዛ ቦታ ላይ እያለ ነው በ593 ዓመተ ዓለም እስከ 586 ዓመተ ዓለም ባለው ውስጥ ነው ኤሎሂም ለሕዝቅኤል መገለጥን የሰጠው። እንደውም በብሉይ ኪዳን የመጽሐፍ ቅዱስ ሰዎች እንደሚናገሩ ሕዝቅኤል የብሉይ ኪዳን ጴንጤ ይሉታል። የኤሎሂምን ክብር እንደሱ አድርጎ ያየ ነቢይ የለም በብሉይ ኪዳን ላይ። ከምዕራፍ 1 ጀምሮ ስንመለከት ኤሎሂም ክብሩን በሚገባ የገለጠበት ምክንያት ነው። ለምንድን ነው ኤሎሂም በምዕራፍ 1 ጀምሮ ኤርምያስን ሕዝቅኤልን ከምድረ በዳ ከባቢሎን ምድር ባቢሎን ኢራቅ እና ኢራን የምንላቸው አገሮች ናቸው ከዛ ወደዚህ አምጥቶ ራእይ ያሳየው ብለን ስንመለከት
ለህዝቡ ትልቁ ተስፋው የኤሎሂም ክብር ነው። የኤሎሂም ክብር ደግሞ የሚገለጠው በዚህ በመስራቁ በር ነው። ስለዚህ ህዝቡ ተስፋ ቆርጦ በጨለማ በነበረበት ጊዜ 70 አመት እንደሚፈጸም ኤሎሂም የገባውን ተስፋ እንደሚፈጽም ለመግለጽ በመንፈስ ወደዚህ አመጣውና በመራፍ አስል ላይ እንደምናየው የኤሎሂም ክብር እንደ ደመና ሆኖ አየሁ ይላል። ከዛ ደግሞ በመራፍ 3 ላይ መንፈስ ማነሳኝ በኋላም የኤሎሂም ክብር አየሁ ይላል። ያውን ድክ ከሰው ጋር እንደሚነጋገር ነበር ስቀል የሚነጋገረው። በመራፍ 10 ላይ ቁጥር 4 ላይ የኤሎሂም ክብር ከቤቱ ወጥቶ በቤቱ መረክ ላይ ተቀመጠ ይላል። ቅድም ተናግሬያለሁ የእስራኤል ህዝብ የኤሎሂም ክብር አብሮት ካለ ሰላም ነው ማለት ነው፣ ምህረት ነው ማለት ነው። የኤሎሂም ክብር ካልተገለጠ ግን ኤሎሂም ተነስተዋል ማለት ነው። ስለዚህ ከዚህ ቤተ መቅደስ ከቤተ ምቅዳሽ የኤሎሂም ክብር ተነስቶ በኪሩቤል ላይ ተቀመጠ ይላል። ከዛ ወደ ምስራቁ በር መጣ ይላል። ከዛ በኋላ ደግሞ በመራፍ 11 ላይ በከተማይቱ ምስራቅ ላይ በተራራው ላይ ቆመ ይላል። ከበሩ ወጣና ወደ ደብረ ዘይት ተራራ ሄደ። አንደኛ ይሄ ነገር የኢየሱስ ክርስቶስም ጥላ ነው። ምክንያቱም የሽዋ ሞትን ድል አድርጎ ከተነሳ በኋላ በዚህ መጥቶ ነው በምስራቁ በር አድርጎ ወጥቶ ደብረ ዘይት ተራራ ላይ ወደ ላይ ያረገ። አሜን። የመሄዱ ምልክት አዎ። እንደገና በመራፍ 13 ላይ ምን ይላል? የኤሎሂም ክብር በሄደበት ቦታ ተመልሶ መጣ ይላል። ሂዶ ነበር አሁን ደግሞ ተመለሰ። ይሄም ደግሞ ስለ ጌታ ኢየሱስ ክርስቶስ ስለ የሽዋ ዳግም ምጻት የሚያሳየን ነው ማለት ነው። የኤሎሂም ክብር ሂዷል ተመልሶ ደግሞ መጣ። ልብ በል ኤሎሂም እስራኤልን የመረጠበት ዋናው ምክንያት ምድርን ለመዋጀት ነው። የምድር መዋጀት ደግሞ ዋና ምልክት የሆነችው ቦታ ናት። እና በመራፍ 44 ላይ እንደምናየው ይህ ቦታ ኤሎሂም ገብቶበታልና ተዘግቶ ይኖራል እስከ መቼ? ኤሎሂም እስከሚመለስ ድረስ። እንደውም እዛ ላይ ምንድነው ሐነሲ ነሲ ማለት ፕሬዝዳንት ወይም ደግሞ የመጀመሪያው አለቃ ማለት ነውና አሁን የኛ ሀገር ለምሳሌ በዚህ በእስራኤል ምድር ነሲ የሚባለው ፕሬዝዳንታችን ነው። እዚ ላይ ሐነሲ ያለ ቅድም ተናባ ሳነበው የነበረው በዕብራይስጥ ምንድነው የሚለው ዳቦ ይበላልበታል ይላል። እዚ ላይ ከሆነ ጌታ የሽዋ ምን አለ? በአባቴ መንግስት እስከምመለስ ድረስ ይሄንን ጽዋና ይሄንን ወይን ይሄንን ዳቦ አልበላም ብሎ ለሐዋርያት በመጨረሻው ዘመን ላይ የሰጣቸው ማለት ነውና ተመልሶ ለሺህ ዓመት ሲመጣ በዚህ ቦታ ላይ የኤሎሂም ክብር እንደሚገለጥ ለስቀል የሚያሳየበት ዋናው ምክንያት ኤሎሂም ምንም እንኳን ህዝቡ ኃጢያት ቢሰራ ለአብርሃም የገባውን ኪዳን እንደማይሽር የመከራ ዘመን እንደሚያበቃ የጨለማ ዘመን እንደሚያበቃ አሁንም እኔ አብሪያችሁ ነኝ እያለ ነው የሚናገረው። ለምሳሌ ስቀል ምራፍ 35 ላይ ወደ ደረቁ አጥንቶች ወሰደኝ ይላል። ያው ትናንትና 70ኛ አመቷን እስራኤልን አከበርን። የደረቀ አጥንት በህይወት ይኖራልን ትንቢት ተናገራለው እና ትንቢት ተናግሮ ተመልከቱ ከ2000 አመት በኋላ እስራኤል ምድረ በዳ የነበረችው ዛሬ 70ኛ አመቷን ያከበረች ነው። የትንቢት ፍጻሜ ሕዝቅኤል የተናገረው የዛሬ 3000 አመት የተናገረው ትንቢት ፍጻሜ በእኛ ዘመን ሆነ። የሚያስደንቅ ነገር ነው። አሜን አሜን አሜን። የሚናገረው እንጂ ሌላ አይነት አፈታሪክ የለውም። ቃሉ ህያው ነው። ይሄ ቃል ደግሞ በጠቅላላ የሚገልጠው ስለሚመጣው መሲህና ስለ አዳኛችን ስለ የሽዋ ነው ሁሉ ነገር የሚያሳየው እንጂ ወደ ሌላ ነገር አይደለም። ይሄ በጣም ግልጽ ሊሆንላችሁ ይገባል። አንዳንድ ጊዜ እግዚአብሔርን ቃል አጣመን ወደማይሆን ቦታ መውሰድ ተገቢ አይደለም። ኤሎሂም በቃሉ የታመነ አምላክ ነው። ቃሉ ደግሞ ሕያው ነው። የሚሰራ ሁለት አፍ ካለው ሰፊልቅ የተሳለ ነው። ነፍስን መንፈስን ጅማትን ቅልጥምን ይወጋል ይላል በኤፌሶን ምዕራፍ 6 ላይ። ስለዚህ ልብ በሉ እያንዳ በምዕራፍ በዕብራውያን ምዕራፍ 4 ላይም ይሄን ይናገራል። ልብ በሉ እኛ ተዘጋጅተን የእግዚአብሔርን ቃል እንደሚገባ ነው ማወቅ ያለብን እንጂ የማይሆን ታሪክ ውስጥ ገብተን ቃሉን ማጣመም አይገባንም። ስለዚህ የምስራቁ በር ዋናው ዓላማ ዋናው ምልክቱ ለማንም አይደለም፣ ለየሽዋ ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ምጻት ማዘጋጃ ነው። ጌታ ይባርክ። ስለዚህ ፓስተር እዚህ ጋር ስለዚህ አንድ ነገርከን ትክክለኛ የትንቢቱ ትርጉም የቃሉ ትርጉም የሚያርፈው ደግሞ የቃሉ ትርጉም የሚያዝለው ከጌታችን ከኢየሱስ ክርስቶስ ወይ ከመሲሁ ጋር እንጂ
ለምሳሌ አሁን በካቶሊክና በኦርቶዶክስ ቤተክርስቲያን ይህንን በር ቀጥታ ሊትራሊ ከማርያም ዘላለማዊ ድንግል ጋር በማያያዝ ነው የሚተረጉሙት። ስለዚህ የትርጉም ትክክል አይደለም ማለት ነው። እንዴት ብሎ ነው ከማርያም ጋር የሚገናኘው? ማርያም እና ይሄ ምስራቅ በር ምን አገናኘው? እማይሆን ምን እንዴት ጌት የታርገው ነው ያመጡት? ይሄ እኮ አሁን ነገርኩ እኮ ከምዕራፍ አንድ ጀምሮ እየደጋገመ የምስራቁ በር እያለ እኮ የሚናገረው 44ን ብቻ አይደለም እኮ ማንበብ ያለብን፣ 43ን ማንበብ ያስፈልጋል። ምዕራፍ 1ን ማንበብ ያስፈልጋል። ምዕራፍ 2ን ማንበብ ያስፈልጋል። 44 አንዷን ቁንጽል ሐሳብ ወስዶ እግዚአብሔር ገብቶበታልና ማርያም በድንግል ወልደዋለችና እሱ ነው ከዛ ይዘጋም። ያም ቢሆን እንኳ ተከፍቷል ተዘግቷል። ይሄ ቦታ እኮ ሁለት ጊዜ ተከፍቷል ሁለት ጊዜ ተዘግቷል። እሱ አይደለም ቁም ነገሩና ያንን ሊሆን አይችልም። ታሪክን መመርመር ያስፈልጋል እኮ አሁን በሰለጠነው ዓለም ላይ ነው ያለነው። ጉግል ገብታችሁ ብታዩ ስለ ምስራቁ በር ወይም ደግሞ ጎልደን ጌት ስለሚባለው አሁን የተናገርኩት በደንብ በጽሁፍ ተቀምጦላቸዋል። እዛ ላይ የመጽሐፍ ቅዱስም ትንታኔ የሚያስረዳን ይህንን ነው። ሕዝቅኤል ከ590 እስከ 570 ዓመተ ዓለም በነበረው ጊዜ ውስጥ ኤሎሂም ስለሚመጣው የኤሎሂም ክብር ስለሚመጣው ስለ ልጁ የክብር መገለጫ ያሳየበት ቦታ ነው። ስለ መንፈስ ቅዱስ መውረድ እንጂ ምንም ከድንግል ማርያም ጋር የሚያዝ ድንግል ማርያምን እንወዳታለን። ጌታችን ኢየሱስ ክርስቶስ እንዲጠቀምባት ጌታ መርጧታል። ግን እንደኛ ሰው ናት። በምንም ተአምር ከዚህ ምስራቅ በር ጋር አይያያዝም፣ አይገናኝም። ይሄ በትክክል ላረጋግጥላችሁ እወዳለሁኝ። ያ ፓስተር፣ እግዚአብሔር አምላክ ይባርክህ። በጣም የሚገርም ነው። ቅዱሳን እየሰማችሁ ነው እንግዲህ። ከዚህ የበለጠ መረጃ የለም። አንደኛ የእግዚአብሔር ቃል ነው፣ ሁለተኛም የምድሪቱን ባለቤት እንደዚሁም ደግሞ የቃሉን ባለቤት የሆኑ ዕብራውያን ወይ ደግሞ አይሁዳውያን ወገኖች የሚያምኑትም ስለዚህ ስለተዘጋው በር ያላቸው አመለካከት ያላቸው አስተምሮት ከመሲሁ ጋር በተገናኘ ነው። ስለዚህ ከማንም ጋር በተገናኘ አይደለም። ስለዚህ ለብዙ ዘመን ህዝባችንን የዚህ በር መዘጋትን ከሌላ እያደረጉ ያስተማሩ ቤተ እምነቶች ቃለ እግዚአብሔርን ከተነገረበት መንፈስ አውጥቶ መተርጎም ማለት ትክክለኛ ያልሆነ ትርጓሜ መስጠት ማለት ይሄ ነው እስከዛሬ ያየኑና፣ እግዚአብሔር አምላክ ይባረክ እና ሼር እያደረጋችሁት ነው ለብዙዎች። ምናልባት ጥያቄ ያላችሁ ሰዎች ልጠይቁ ትችላላችሁ። በኋላ ላይ እድሉን ሰጣችኋለሁ ፓስተር ከመውጣቱ በፊት። ስለዚህ ምንድነው ፓስተር ከቀጥሎ ልጠይቅህ የምችለው አይ ቲንክ ሁሉንም የነካው ይመስለኛል። ምንም አንደኛ ይሄ የተዘጋው በር ከድንግል ማርያም ዘላለማዊ ድንግልና ጋር ምንም አይነት ተዛምዶ የለውም። ሁለተኛ ስለ ጌታችን ስለ ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ የደብረ ዘይት ቁልቁለት የሚል ቃል አለ እና ከዛ ከደብረ ዘይት ላይ ነው በቤተ መቅደስ ውስጥ ሆሳዕና ቅድም እያሉ የዘንባባ ዝንጣፊ እያነጠፉ ተከትለውት የገቡት ወደ ቤተ መቅደሱ በዚህ በር ነው ብለህ ነግረህናል። ይህንንም እግዚአብሔር አምላክ ይባርክ። በሩ የተዘጋበትን ዓመተ ምሕረትም ነግረህናል። እንደዚሁም ደግሞ በምስራቁ በር ፊት ለፊት ላይ ያለው የደብረ ዘይት ተራራ ላይ ነው። ምናልባት የጌታችን ኢየሱስ ክርስቶስ ዳግም ምጽአትን በተያያዘ ይህንን ግን አይሁዳውያን ሁሉ ናቸው የሚያምኑት ማለት ነው። አይሁዳውያን በአይሁዳውያኑ ራባዮች ሁሉ ሳይቀር ስለ መሲሁ እንደሆነ ያምናሉ። ክርስቶስ እንደሆነ ባያምኑ መሲሁ እንደሆነ ግን ያምናሉ። በዚህ በር ላይ የሚገባው ድጋሚ አዎ፣ ልብ በል እስራኤል ተስፋ አርጋ የምትጠብቀው መሲ ነው። ለምንድን ነው አይሁዳውያን ኢየሱስ ክርስቶስን ያልተቀበሉት? ለሁላችሁ ግልጽ መሆን አለበት። ወደዛ ከመሄደ በፊት ግን ስለ ማርያም ዘላለማዊ ድንግልነት እያልክ ነው። እኔ ማርያም ለዘላለም ድንግል ናት የሚል ቃል አላነበብኩም። በማርቆስ ምዕራፍ ስድስት ቁጥር 3 ላይ የሚለው የሽዋ ወንድሞችና እህቶች እንደነበሩት ይናገራል። እንዲሁም ያዕቆብ በዛን ጊዜ የነበሩት የሐዋርያት አለቃ በመሆን ወይም ደግሞ እንደ ጳጳስ ኤጲስቆጶስ እንደምንለው ወይም ደግሞ እንደ ርዕሰ አለቃ በመሆን ውሳኔ ሲሰጥ የምናየው የክርስቶስ ወንድም ያዕቆብ ነው። እና እኔ ዘላለማዊ ድንግል ናት የሚለው ሀሳብ ከመጽሐፍ ቅዱስ ጋር የሚሄድ አይደለም። ይህንን በመጀመሪያ ግልጽ ማድረግ ያስፈልጋል። አስፈላጊ ከሆነ በሚቀጥለው ጊዜ ሌላ ጊዜ በሰፊ እንወያይበታለን። አሁን ለጠየቀኝ ጥያቄ ግን ለምንድን ነው አይሁዳውያን ኢየሱስ ክርስቶስን መሲሐችን ነው ብለው ያልተቀበሉት? ይሄ በጣም ለሁላችሁ ግልጽ ሊሆን ይገባል። ምክንያቱም ብዙዎቹ አይሁዳውያን ኢየሱስ ክርስቶስን የሚቀበሉ መስሏቸው ነው የሚያውቁ ነው የሚመስላቸው። አይቀበሉትም። ያልተቀበሉበት ምክንያት አንድና አንድ ነው። እነሱ የሽዋ በሚወለድበት ጊዜ ሮማውያን ነበረች ምድሪቱን የምታስተዳድረው።
የሮም ጥንግ ገዝነ ግዥ ነበረች እና ሮማውያንን ማን ነው የሚያባረርልን ማን ነው የሚያስለቅቅልን ሲባል መሲሁ ይመጣል የሚል የትንቢት ቃል ስላለ ያንን ትንቢት ለመፈጸም የመጣው መሲሁ እሱ ነው በሚል ነው ሆሻይና እያሉ አድነን የዳዊት ዘር ሆይ እያሉ በዚህ በአህያ ዝንጣፊ በአህያ ሲገባ በዘንባባ ዝንጣፊና በልብሳቸውን እያነጠፉ የተቀበሉት ከሮማውያን ግዛት ነፃ ያደርገናል የሚል ነው። እነሱ የጠበቁት ሁለተኛ ዳግም የሚመጣውን እኔና እናንተም የምንጠብቀውን ጌታ ሲመጣ በኢየሩሳሌም ላይ በዚሽ ከተማ ላይ ዋና ከተማውን ያደረግና ዓለምን ይገዛል ለሻመት እሱን ነው የጠበቁት። እንደዚህ የሚወጋ የሚመታ የሚናቅ መሲህ የለንም ብለው መጨረሻ አሳልፈው የሰጡት ለዚህ ነው። ስለዚህ መሲህ ይመጣል አሁንም የሚጠብቁት እሱን ነው። በሌላ በኩል ብዙ ጊዜ የኢትዮጵያ ክርስቲያኖች የሚሳሳቱት ነገር አለ። አይሁዶች ሰቀሉት አይሁዶች ገደሉት እያሉ ይናገራሉ። በመጀመሪያ ደረጃ አይሁዶች አይደለም የገደሉት ስልጣን አልነበረባቸው። አይሁዶች አሳልፈው ለሮም ነው የሰጡት። ሮማውያን ናቸው በጦር የገደሉት። ይሄ ግልጽ መሆን አለበት። ምክንያቱም አንዱ እርግማን ለኢትዮጵያ ክርስቲያኖች ለማንኛውም ይሁን እግዚአብሔር የመረጠውን ሕዝብ ከመባረክ ይልቅ እየረገምን ነው። አንድ ያ ነው። ሁለተኛ ደረጃ አይሁዳውያንም ይስቀሉት ሮማውያንም ይስቀሉት የሽዋ ሊሰቀል የግድ ነው። ነፍሴን በፈቃዴ አሳልፌ እሰጣለሁ ነው ያለ። የማንም ኃይል አይደለም የሰቀለው፣ የአባቱ ፈቃድ ነው። ኢየሱስ ክርስቶስ መሰቀሉ የግድ ነበር። እሱ ባይሰቀል ኖሮ እናንተ አንድድንም፣ ዓለም ምሕረት አታገኝም። የሽዋ ከመጣ ጀምሮ እኮ ነው ዓመተ ዓለም ዓመተ ፍዳ የነበረው ወደ ዓመተ ምሕረት የተቀየረው። ድሮ እኮ ዘመን ከላይ ወደ ታች ነበር የሚቆጠረው፣ ወደ ቁልቁል ነበር እየወረደ ያለው። ጌታ ከመጣ በኋላ ነው እኮ ቀና ማለት የጀመርነው። ስለዚህ ልብ በሉ፣ የሽዋ መሰቀል በጣም አስፈላጊ ነው። የእሱ መሞት ነው እኛን ያዳነን። ጌታ ይባረክ። ደግሞ መሲያችን ሙቶ አልቀረም። መቃብሩን ሄዳችሁ ብታዩ ተነስቷል፣ በዚህ የለም የሚል የለም። ጌታ ሞትንና መቃብሩን ፈነቃቅሎ ማህተሙን ፈቶ ተነስቷል። ድልን ሊሰጠን ለእኔና ለእናንተ ኃይልን ሊያለብሰን የተነሳው መሲያችን የግድ መሰቀል ነበረበት፣ ሞትን መምታት ነበረበት። ስለዚህ ልብ በሉ፣ ይሄ ግልጽ ነው። በሌላ በኩል ግን አሁንም እስራኤል ከበለስ ስታቆጠቁጥ የመጨረሻው ዘመን እንደደረሰ ወቁ እንደሚለው ማለት ነው። በማቴዎስ ወንጌል ምዕራፍ 24 ላይም እንደምናየው እስራኤል እንደነገርኳችሁ 70 ዓመት ስለተፈጸመ ከ1948 ዓመተ ምህረት ተቋቁማ አሁን እስራኤል ሀያላን ከሚባሉ አገሮች ውስጥ ትቆጠራለች። በብዙ ቢሊዮን ሚሊዮን የሚቆጠር እስላም ሊያጠፋት ቢሞክርም እንኳ አልቻለም። የሚዋጋላት ኤሎሂም ስለሆነ ማለት ነው። የእስራኤል መንግስት አሁን ተቋቁማለች። ጌታ ምን አለ? እኔ በለሲቱ ስታቆጠቁጥ የሰው ልጅ ይመጣልና ተዘጋጁ ይላል። ስለዚህ ልብ በሉ፣ አንድ ትውልድ ምናልባት 100 ወይም 120 ሊሆን ይችላል። አሁን 70ኛው ዓመት ላይ ነው ያለ ነው። ይልቅስ የሽዋን መምጣት እየጠበቅን አይሁድ ሁሉ ሮሜ ምዕራፍ 9:10-11 ላይ እንደሚናገረው እስራኤል ሁሉ የሚድንበት ጊዜ መሲያቸውን የሚቀበሉበት ጊዜ ደርሷል። በዘካርያስ ላይ እንደሚናገረው የወጉት ሁሉ ያዩታል፣ ለአንድ ልጅ እንደሚደረግ ልቅሶ ያለቅሱለታል። ስለዚህ አይሁዳውያን የሽዋ እንደሚመጣና መጥቶም እንደሚያድናቸው ያምናሉ። ለዚህ እኮ ተስፋ ነው መቃብራቸውን ደብረ ዘይት ላይ ያደረጉት እኮ የሚመጣ መሲህ ስላለ እሱ ሲመጣ መጀመሪያ ተቀብለነው እንድንቀበለው የሚል እኮ ነው ያላቸውን የእምነት ጽናት ያላቸውን ፍቅር እኮ ነው የሚያሳየው። ስለዚህ በዚህ አጋጣሚ ለእናንተ ለምእመናን የምነግራችሁ ዘፍጥረት ምዕራፍ 12 ላይ ያለውን የአብርሃምን ጥሪ ማየት በጣም አስፈላጊ ነው። ለምን ነው ኤሎሂም አብርሃምን የጠራው? አብርሃምን የጠራበት ምክንያት ዓለምን ለመባረክ ነው። ስለዚህ ከአብርሃም 7 በረከቶች በዛ ላይ እናያለን። አንዱ የሚባርኩ እንባርካለሁ ነው፣ የሚረግሙ ይረገማሉ። ልብ በሉ፣ የአብርሃምን ዘር የሚባርክ ይባረካል። አሜሪካ ምሳሌያችን ልትሆን ትችላለች። እነ ባቢሎን እነ ሊቢያ አሁን እንኳ በዘመናችን እነ ሶሪያ የደረሰባቸውን ማየት ትችላላችሁ። የእስራኤልን ሕዝብ ለመጣል የሚሞክር ሁሉ እንደ አመድ ነው የሚሆነው። ለምን? የኤሎሂም የኪዳኑ መግለጫ ስለሆነች። ከዛ ምን አለው? በአንተ አንተ ጎይም ኦር ለጎይም ነው ያለው ለአብርሃም። ምን ማለት ነው? ለአህዛብ ብርሃን ትሆናለህ፣ በአንተ ምድር ሁሉ ይባረካል አለ። የሽዋ የመጣው ኢየሱስ ክርስቶስ የተወለደው ከአብርሃም ዘር ነው።
ይሄ የአብርሃም ዘር የሆነው ኢየሱስ ለእስራኤል ብቻ አይደለም ለዓለም ሁሉ መዳን ሆኗል። እንደውም በሮሜ ላይ ጳውሎስ እንደሚነግረን ድንዛዜ በአይሁዳውያን ላይ ሆኗል ይላል። ምክንያቱም እነሱ በመደንዘዛቸው ብርሃን ለኛ በራልን ይላል። ስለዚህ የሽዋ በክብር ይገለጣል፣ በክብር ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ አሜን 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 አሜን። ያ እግዚአብሔር ይባርክ ፓስተር። አዎ እግዚአብሔር ይባርክ። ጥያቄ አለን በማለት ምናልባት ሌሎች ሰዎች በዚህ አጋጣሚ ምነግራችሁ ወገኖች እግዚአብሔር አምላክ ይባርካችሁ። ጥያቄ ያላችሁ ሰዎች ካላችሁ ፓስተር ከመውጣቱ በፊት ወይም ፕሮግራማችንን ከማጠናቀቃችን በፊት ሁሉንም ነክቶታል። የምንፈልገውን ክፍል ሁሉ በሙሉ ነክቶታል። የዚህ በር መዘጋት መቼ እንደሆነ ዓመተ ምሕረቱን ሁሉ ጠቅሶ ነግሮናል። ሁለተኛ ሲጀምር ከነቢዩ ከሕዝቅኤል ትንቢት መጽሐፍ ጋር ትክክለኛ ትርጉም ያለው መሆኑን አሳይቶናል። ከዛ የተዘጋበትን እና የተከፈተበትን ስንት ጊዜ እንደተከፈተ፣ ስንት ጊዜ እንደተዘጋ፣ በማን ዘመን እንደተዘጋ፣ በኦቶማን ቱርክ ዘመን እንደተዘጋ ነግሮናል። እና የዚህ በር መዘጋት ከማርያም ዘላለማዊ ድንግል ጋር ምንም ግንኙነት እንደሌለው ነግሮናል። እና በምስራቁ አቤት ደጉ ከኔ ጋር ነህ? አዎ ቆይ ልመጣ ነው። ያ ማለት ወገኖች ጥያቄ ለመጠየቅ የምትፈልጉት ክፍል ካለ በዚህ ጉዳይ ላይ መደወል ትችላላችሁ። እኔ ሜሴንጀር ላይ ብደውሉ የእናንተን ጥያቄ ቀጥታ ማቅረብ ይችላል። እኔ ሜሴንጀር ያላችሁ በእኔ ሜሴንጀር ላይ መደወል ትችላላችሁ። ስለዚህ በዋናነት የዚህ ትንቢት ፍጻሜ ምን ያህል ከተነገረበት መንፈስ ወይ ደግሞ ከተነገረበት ዋናው አካል አውጥተው በዋናነት በስተት ትርጉም ከማርያም ዘላለማዊ ድንግልና ጋር በማያያዝ ይህንን ያደረግንበት አንደኛ ቅዱሳት መጽሐፍት ለወደፊት እግዚአብሔር አምላክ ይረዳናል። በተለያዩ አርዕስቶች ላይ ጽዮን ማናት ብሎ በሚል በሌሎች እንደዚሁም ደግሞ በምድሪቱ ላይ ባሉት አንዳንድ ምድርና ማ ነው አንዳንድ መጽሐፍ ቅዱስ ላይ የተጻፉት ላይ በእነሱ ላይ ቀጥታ ለቅድስት ድንግል ማርያም ለሌሎች ሰዎች እየተሰጠ እየተተረጎመ ያለው ትርጉም በምንም አይነት መልኩ መጽሐፍ ቅዱሳዊ ያልሆነ እንደሆነ ይህን በደንብ ለማሳየት ነው። እግዚአብሔር አምላክ ይባርካችሁ። ምናልባት ፓስተር የምትጨምረው ነገር ካለ ጨምርና የሆነ ድምፅ ሰማለሁ። እናንተ እዛ ጋ በመጀመሪያ ወንጌላዊ ኤርሚያስ ጌታ ይባርክህ። ይሄ የዘመኑን ቴክኖሎጂ ተጠቅመህ የጌታን ክብር ለማሳየት በመሞከርህ እና በማስተማርህ እግዚአብሔር ይባርክህ፣ እግዚአብሔር ያሰፋሃል። እኔም ደግሞ ለምዕመናን የምላቸው አሁን በስማ በለው ሳይሆን በቃሉ ላይ መመርኮዝ ያስፈልጋል፣ መተከል ያስፈልጋል። ቃሉ የሚለውን ማወቅ እንጂ ስማ በለው በስማ በለው አይደለም። እምነት የእግዚአብሔር ቃል ቀርቦልናል፣ በእጅህም በልብህም ሆኖ ቀርቦልሃል፣ ለአንተ ቅርብ ነው ይላል። ስለዚህ የእስራኤል ቅዱስ ኤሎሂም እኔ ለህዝባችን የማስተዋልን መንፈስ እንዲሰጠው ጸልያለሁ። ልባርካችሁና ልጸልይ ጸልዬ እጨርሳለሁ። ያ ፓስተር ቆይ ከመባረክ በፊት ምናልባት ደግያ አንዴ ጌቱን አሳይተን በሩን አሳየንና ወደ ደብረ ዘይት ተራራ ላይ አዙረህ በዛ ሰዓት ላይ ድምፅህን አስገብተህ ተባርከን አለፍን ለፊት ላይ ትመጣና እጅን ከፍ አድርገው ደጉ። ምናልባት ዘግይተው የገቡ ሰዎች መቃብሩን እስካሁን የሚያዩት ጌቱን ይዩት። አዙረው ዞሯል። አዙረው ኖ ወደ በሩ ላይ በመጀመሪያ በሩን አሳየንና ደግዬ እግዚአብሔር አምላክ ይባርክህ። በሩን አሳየን ደጉ። በሩ ይሄ ነው። አቁመው ትንሽ አስተካክለውና አቁመው። በቃ እንደሱ አቁመው። ቅዱሳን በፎቶ ላይ ያስቀመጥነው የምስራቁ በር የተዘጋው የምስራቁ በር ይሄ ነው። ከደብረ ዘይት ማን ነው ከቤተ መቅደሱ ምስራቅ በር ያለው የተዘጋው ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 እና 2 ላይ ያለው ይሄ በር ነው። እግዚአብሔር አምላክ ይባርክህ። ወደ ደብረ ዘይት ተራራ አዙረህ አሳየንና ያላዩ ሰዎች እንዲያዩት ያ ወደ ደብረ ዘይት አዙረህ ደብረ ዘይት ይታያቸዋል። አይ ፀሐዩ ነው የሚታየን፣ ዝቅ አድርገው ወይ ከፍ አድርገው። አዎ እንደሱ አሳየን። ጌቴሴማኒን በመጀመሪያ ጌቴሴማኒን አሳየን። ቅድም ያለው ያ ጌቴሴማኒን አሳየን። ይታያቸዋል። አቁመው ትንሽ ከፍ አድርገው ወይ ወደታች ዝቅ አድርገው ወይ ወርታ ዝቅ አድርገው ወይ አቁመው እንደሱ አቁመው ወይ ወደ ላይ ከፍ አድርገው ትንሽ እንደሱ ያዘው ደጉ።
እንደሱ ያዘው እግዚአብሔር አምላክ ይባርክ ወይ ወርታይትን ይዝቅ አርገው ወይ ወደ ከፍ አርገው አለ ስለማይ ታየኝ አንተ ያየልከ አ መቃብሩ ነው የሚታየና መቃብሩ ነው የሚታየን አሁን እንደሱ ያዘው ናይስ ነው አሁን እግዚአብሔር አምላክ ይባርካችሁ እሄ ጌቴሴማኒ ነው ጌታ መጨረሻ የጸለየበት ቦታ ነው ከሱ ጫፍ ላይ የሚታየው የደብረ ዘይት ተራራ ነው ብለ ያሉት በስተግራ ወይ ደሞ አይ ቲንክ ለኔ በስተግራ ነው የሚሆነው እንግዲህ እዚህ ላይ ስላለው ያ ቀደም ድንጋዩ ቦታ ድንጋያማ ቦታ ያሉት ያይሁዳን መቃብር ያለበት ቦታ ነው እግዚአብሔር አምላክ ይባርካችሁ ሌላው ምንድነው አይ ቲንክ አንዱ ለሰው ወይ ደውለው ነበር ፓስተርን አስገባውና ካልሆነ የደወላችሁ ሰዎች ነበራችሁ አንዱ ለት ደውሉልኝና ጥያቄ ካለ ምናልባት ቡዝዬ ደውለሻል ሌላ አንድ ሰው ደውሎ ነበር ጥያቄ ካላችሁ ጠይቁና ከዛ ፓስተር በዕብራይስ ቋንቋ ባርከን ካናንተ ጋር ያለውን እንጨርሳለን እግዚአብሔር አምላክ ይባርካችሁ በዚህ አጋጣሚ ምናልባት ቆይ ፓስተር ከመባረክ በፊት ሊደውሉ ያሉ ሰዎች የደወሉ ሰዎች ነበሩ ድጋሚ እንድትደውሉ ሁለት ደቂቃ ልስጣችሁ ድል ልጠብቃችሁ አንድ ከለንደን የደወልሽ እህት አለሽ እህታችን ቡዝዬ ወይ ደግሞ አንድ ከሌላ ቦታ ላይ የደወልክ ሰው አለ ጥያቄ ካለ ድል ልስጣችሁ ከመዝጋት በፊት መደወል ትችላላችሁ ከእንደገና ሁለት ደቂቃ ልስጣችሁ እግዚአብሔር አምላክ ይባረክ አለበለዚያ ፓስተር ባርኮልን ጨርስ ነው ከማልከነሱ ጋር ያለውን ጨርሳለን በዚህ አጋጣሚ እግዚአብሔር አምላክ ይባርክ ፓስተር ኮከበ እንደዚሁም ወንድማችን ደጉ እግዚአብሔር አምላክ ይባርክ ቆይ አንድ ጥያቄ መጥቷል ልስማ ቆይ ኦኬ ሄሎ አቤት እሺ ደጀኔ ጥያቄህን አቅርብ ምናልባት አይ ዶንት ይስማ ከሆነ ይስማኛል ይስማቻል ጠይቅ ጥያቄውን እሺ ቀጥል ጥያቄ እሱ ቅዱሱ አንዴ ገብቶበታልና ለዘላለም ተዘክቶ ይኖራል የተባለው የሰለሞን ቤተ መቅደስ ነው እንጂ የመቤታችን ፍጹም ድንግልናን አያመለክትም ግንኙነትም የለውም ማለት ያ የኔ ጥያቄ ደግሞ ኢየሱስ ክርስቶስ ይሄንን መቅደስ አፍርሼ በሶስተኛው ቀን አስነሳለሁ ያለው ሁለት ስለቤተ መቅደስ ነው ወይስ ስለራሱ ሰውነት ነው ይሄንን ጥያቄ ይመልሱልኝ ስለቤተ መቅደስ ነው ከተባለ ኢየሱስ ክርስቶስ ሞቶ አልተነሳም ማለት ነው ስለራሱ ነው ከተባለ ምልክትና ምሳሌ በቤተ መቅደሱ ቢሰጥም ለመቤታችን ምልክት ድንግልና ቤተ መቅደሱ ምሳሌ ተደርጎ ቢሰጥ ምንድነው ችግሩ ጥያቄ ይሄ ነው ጥያቄ እንዲመለስልኝ እፈልጋለሁ አመሰግናለሁ ስላዳመጥክ ቴንክ ዩ ፓስተር ያለው ወንድማችን እግዚአብሔር አምላክ ይባርክ ባይዞ በጨዋነት ስለጠየቀ ጌታ እግዚአብሔር አምላክ ይባርክ መርሱን ቀጥታ በዛ በላይ ብላይ ታየኛለህ ባለሁን ሸድሪም ለሁላ ማንስትሪም ፓስተር ገብቶ ፓስተር ገብቷል ያለው ጥያቄ የጠየቀው ጥያቄ ይሄ ስለ ቤተ መቅደሱ ከማርያም ዘላለማዊ ድንግልና ጋር ለምን እንደማይገናኘው ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ መቅደስ ያወራ ስለራሱ ሰውነት አውርቷል ያን ስለራሱ ሰውነት ነው ብለንካን ይሄ እንደምን ይሄኛው ደግሞ ስለ ማርያም ዘላለማዊ ድንግልና ነው ብለን ብንል ምን ክፋት አለው ብሎ የሚል ነው ምን ክፋት አለው ብሎ በሚል ጥያቄ በቀን እንደ ተጠየቀ አንደኛ ነገር ምን ክፋት አለው በሚል እግዚአብሔር ቃል አይተረጎምም ሁለተኛ ማርያምን ራስዋን ድንግልናት ካልን ይሄ በር እንደነገርኳችሁ 3 ጊዜ ተዘግቷል 3 ጊዜ ተከፍቷል እንደዛም ከሆነ ለማርያም እንኳን ከወሰር ነው ማርያም ሌላ ልጆችን ወልዳለች ማለት እኮ ነው ተከፍቷል ተዘግቷል እና ይሄ የማይሆን ነገር ነው አንደኛ ነገር የእግዚአብሔርን ቃል በይመስለኛል ይሄ ነው እኮ እስካሁንም ያቆየን ችግሩ በተለይ በኢትዮጵያ ያለው የእምነት ሁኔታ በስማ በለው በይምሰል በትርጉም ነው ቃሉ ግን ተጽፎልናል ቃሉ የሚለውን እንዳለ ቃሉን ጥሬ ቃሉ መተርጎም ነው ሌላ ምንም አይነት ነገር አያስፈልገውም ስለዚህ ይሄ ስለምስራቁ ወር የሚያሳየው ስለ ግንቡ ነህሚያ ሰርቶታል እነ ሄሮድስ ሰርተውታል እነ ሱልጣን ሰርተውታል ስለዚህ ግንብ ነው የሚናገረው ሌላ አይነት ትርጉም የለውም ይሄ በደም ግልጽ ሊሆንላችሁ ይገባል ቃሉ በልብህም ባፍም እጅግ ቅርብ ነው ቃሉን አንበው መመርመር ነው የሚያስፈልገው እና ይሄ አይሆንም አይሄድም ደግሞ እነሱ እንዳሉት ለማርያም ነው ካሉ እንግዲያ ይሄ ቤተ መቅደስ 3-4 ጊዜ ተከፍቷል 3-4 ጊዜ ተዘግቷል እኛም እንደምናምነው ማርያም ወልዳለች ስለዚህ ፍጹም ዘላለማዊ ድንግልናት የሚለው ሐሳብ አይሄድም ከመጽሐፍ ቅዱስ ሐሳብ ጋር ይሄንን ነው በግልጽ ላስረግጥ የምፈልገው ያ እግዚአብሔር አምላክ ይባርክ ፓስተር አንድ ጥያቄ መጥቷል እስቲ እሱ ካለ ይሄን ጥያቄ ተቀብለን እንጨርሳለን ማን አይ ቲንክ ኦኬ አቤት ሰላም እህቴ አይ ቲንክ ድምጽ አለ ድምጹን ቀንሽው አንቺ ጋር ያለውን ይቀርታ
ትራስ እሺ ትራስ እሺ ምንድነው ጥያቄሽ ቀጥይቴ ደህና ነን እግዚአብሔር ይመስገን ኦኬ ከቻል የማርያም መቃብር ቢያሳየን ጥሩ ነበር አዎ የማርያም መቃብር በሌላ ጊዜ ጌቴሴማኒ የማርያምን መቃብር በሌላ ጊዜ ነው ፕሮግራም ያዝነው እሱን ተነስተአለች አልተነሳችም አረጋለች አላረገችም ብሎ የሚለው በሌላ ጊዜ ራሱን የቻለ ሰፊ ጊዜ ያድርገን ብዙ ነገሮች አሉ እግዚአብሔር አምላክ ይባርክ በዚህ ላይ ግን ጥያቄ የለሽም አሜን እስብቻ ነበር እሺ ያ አሜን እሺ ቴንክ ዩ ተባረከቴ ፓስተር በዚህ መጨረስ እንችላለን እናንተም ጋር ከቦታው አቅጣጫ ምናልባት ሰዎች እየረበሹአችሁ ይመስለኛል በዕብራይስጥ ቋንቋ ባርከንና እናንተን ጨርሱ ከመጨረሳችሁ ግን በፊት እግዚአብሔር አምላክ ይባርክ ለማለት ወዳለሁኝ ወንድሜ ደግዬ ባለቤቱ ኤደን እንደዚሁም ፓስተር ኮከበ ገዳሙ ከነ ባለቤቱ በዛ ያሉ አብረው አንተ በምትመራት ቤተክርስቲያን በምትመግባቸው ቅዱሳን በዛ ያሉትንም በእስራኤል ምድር ላይ ያሉትን አማኞች በሙሉ እንደዚሁም ደግሞ ቤተ እስራኤላውያን ሙሉ በሙሉ አይሁዳውያን እግዚአብሔር አምላክ የእስራኤል ቅዱስ ልዑል እግዚአብሔር ይባርካችሁ ደግሞም ተባርካችኋል እና የመጨረሻን ቡራኬ ሰጥተህን የምትለን ነገር ካለ ጨምረህ ከሌለ ግን በዕብራይስጥ ቋንቋ ባርከህን አባቶች በሚባርኩበት በረከት ባርከህን እንጨርሳለን ጥሩ ነው ወንጌላዊ ኤርሚ በመጀመሪያ ጌታ ይባርክ ይሄ ትልቅ ነገር ነው እየሰራ ያለውና ጌታ ካንተ ጋር ነው እኛም እንጸልይልሃለን ጌታ ያበረታህ ትሰፋለህ በሌላ አገላለጽ ደግሞ ለቅዱሳን የምላቸው ይሄ ከሩቁ ከሚሰማው ልክ ወደዚህኑና መምጣት የምትችሉ ሰዎች እናስተናግዳችኋለን ኑና እዩት ራሳችሁ ቦታውን የተዘጋውን በር እዩት የማርያምም ይሁን የጌቴሰማኒ መቃብር የኢየሱስ መቃብር ኑና እዩት እዚህ ላይ መጽሐፍ ቅዱስን ታነቡታላችሁ በህይወታችሁ ላይ የማትጸጸቱበት ጉዞ ማለት ኢየሩሳሌም የምታደርጉት ጉዞ ነው ይሄንን እንድታደርጉ አደፋፍራችኋለሁ ለእስራኤል ሰላም ጸልዩ አይሁዳውያን እስካሁን ድረስ በጨለማ ውስጥ ነው ያሉት ኢየሱስ ክርስቶስን አልተቀበሉም የኛ ደግሞ አገልግሎት እዚህ እነሱን ወደ ጌታ ማምጣት ነው እነሱ ሲመጡ ነው ባሩክ አባ በሸማዶናይ ብለው ጌታ በጌታ ስም የሚመጣ የተባረከ ነው እስኪሉ ድረስ ጌታ አይገለጥም ስለዚህ እሱ እንዲገለጥ እኛ አሁን በዚህ እየሰራን ያለነውና አብራችሁ እንድትጸልዩልን እንፈልጋለን እንድደግፉን እንፈልጋለን ኃይለኛ ውጊያ አለ እዚህ ላይ ልክ በየሹዋ ጊዜ የነበረው ፈሪሳውያን ሰዱቃውያን ሲያሳድዱት የነበረው አሁንም አለ በጣም ኃይለኛ የሆነ የወንጌል ጠላት እና ይሄ ግን ይሰብራል ጌታ ይሰብራዋል ስለዚህ እናንተ ጸሎት በጣም አስፈልጊ ነው በዚህ ነው ላሳስባችሁ የምፈልገው ከዛ ባሻገር ግን ሙሴን ኤሎሂም ህዝበ እስራኤልን እንዲብለ ባርካቸው በዘውልቁ ምዕራፍ 6 ላይ ያለው ነው እንዲብለ ስትባርካቸው እኔ ደግሞ በበረከት እገኛለሁ ያለው እሱን በመባረክ እንጨርሳለን ይባርክህ አዶናይ በይሽመራሃ ያኤር አዶናይ ፓና በለካ በይሆንሃ ይሳ አዶናይ ፓና በለካ በያሲምላሃ ሻሎም ኤሎሂም ይባርካችሁ ይጠብቃችሁ ኤሎሂም ፊቱን ያብራላችሁ ይራራላችሁ ኤሎሂም ሁሉን እናንተ ያንሳ ሰላምን ይስጣችሁ ሁልጊዜ ተጫጩ ነጭሁን ተባጥም ከራሳችሁ ላይ ይጣጣ ዘራችሁ የጠላት እንደ ጁረስ ይረገጥ ይወረስ የጆቻችሁ ሥራ ይባረኩ አሜን አሞት ለቤታችሁ አይጥረም የታመመ ቢኖር ይፈወስ የመስቀሉ ኃይል የትንሣኤው ኃይል ዛሬ የበሽታን ኃይል ይቆራል በችግር ማለት ያላችሁ የደስታ ዘመን ይምጣላችሁ ጌታ አምላክ ከዚህ በረከቱን ያብዛላችሁ ይባርካችሁ ይወዳችኋለሁ የሚሽዋ አሜን አሜን ተባረኩ ፓስተር እግዚአብሔር አምላክ ብርክ ያርጋችሁ ያ ወንድሜ ደጉ እግዚአብሔር አምላክ ይባርክህ በጣም እንወዳለን ብራዘር በጣም በብዙ ነገር ተባበርከን ወንድም ነህ ጌታ እግዚአብሔር አምላክ ይባርካችሁ ተባረኩ ሻሎም ሰናል እናንተ መውጣት ትችላላችሁ እግዚአብሔር አምላክ ይባርካችሁ ቅዱሳን ጌታ እግዚአብሔር ስሙ ለዘላለም የተባረከ ይሁን ለወደፊት በእንደዚህ አይነት ሁኔታ ሌሎች በጣም ብዙ ፕሮግራሞች ይኖሩናል ጌታ ስሙ ለዘላለም የተቀደሰ ይሁን ምናልባት እዚህ ውስጥ የገባችሁ ፍሬንድ ሪኩዌስት ጠይቃችሁኝ ሰዎች ፍሬንድ ሪኩዌስት አልቀበልም በጣም ብዙ ሰው ጠይቃችኋል ፍሬንድ ሪኩዌስት ስለዚህ እሱን ካንስል ያደረጋችሁት ወደ ፎሎወር ወይ ደግሞ ላይክ ፔጅ አለ እሱ ላይ ላይክ ማድረግ ትችላላችሁ ይሄንን ፕሮግራም ቀጥታ በዩቲዩብ አካውንት ላይ አስቀምጣለሁ ስለዚህ ስለ መስራቁ በር ያለው ነገር ከዚህ በኋላ ምን ቀጥለው ነገር አይኖርም በሌሎች አርስቶች ላይ ግን በሌላ ጊዜ በደንብ እንመጣለን አ ጥያቄ ለመጠየቅ ፈልጋችሁ አይ ቲንክ ሰዎች ደውላችሁልኝ ነበር እንግዲህ አለ ማንሳት አልቻልኩኝም አንደኛው ወንድም ብቻ አንስቻለሁ ኢየሱስ የእግዚአብሔር ልጅ ጌታ ነው ይሄንን ምን አረግበት በዋናነት
ከዚህ ቀጥሎም ለወደፊት እግዚአብሔር አምላክ ከሌሎችም አገልጋዮች ጋር ከነኚህም አገልጋዮች ጋር ጌታ እግዚአብሔር አምላክ የተባረከው ወንድማችን ፓስተር ጸባዎት እንግዳም አለ ከቴላቪቭ ከየትውልድ ቤት ዓለም አቀፍ ቤተክርስቲያን ከእሱም ጋር በመሆን ከሌሎችም አገልጋዮች ጋር የተለያዩ ፕሮግራሞች ይኖሩናል። ከዮርዳኖስ ላይ የሚተላለፍ ፕሮግራም ይኖራል። እንደዚሁም ደግሞ የጌታ እናት ከቅድስት ድንግል ማርያም ከመቃብሯ ላይ ሆነን የምናስተላልፈው ፕሮግራም ይኖረናል። ለወደፊት በጣም ብዙ ፕሮግራሞች ይኖሩናልና እግዚአብሔር አምላክ ይባርካችሁ። ይህን የምናደርገው ሰዎች ይድኑ ዘንድ ነው። ምናልባት የዚህን የወንጌል እውነት ሚስጥር በተለያየ ነገር ተጣሞ ኖሮ የእውነትን እውቀት አላወቅንም። አሁን ግን ስለ ወንጌል ስለ ክርስቶስ ኢየሱስ ቀደም እንዳለን ፓስተር ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። አይሁዳውያን እንኳን መሲሁ እንደሚመጣ ይጠባበቁታል። ጌታን ባይቀበሉትም ግን እንደሚመጣ መሲሁ ይጠባበቃሉና እነሱ ብቻ ሳይሆን እግዚአብሔርም ቃል የትንቢቱ ቃል ፍጻሜ በጣም ደጃችን ላይ ነው ያለው። ከምንም በላይ የእስራኤል ዳግም መመስረት የእስራኤል እንደ መንግስት መቆም ዋና ትልቅ የሆነ ኢሹ ነውና ዋና ለክርስቶስ መምጣት ምልክት ነውና እግዚአብሔር አምላክ እንዲረዳችሁ እየጸለያችሁ አልዳናችሁ ሰዎች ወደ መዳን እንድትመጡ እናበረታታችኋለን። በሌላ ጊዜ እንዳልኩት ቅድም በነገርኳችሁ ሰዓታ ማለት አርዕስቶች ላይ በተለያዩ ጊዜዎች ላይ እንመለሳለን። እግዚአብሔር አምላክ ይባረክ። የፊታችን ሰኞ ከቀሲስ ወንድማችን ትዝታው ሳሙኤል ጋር ፕሮግራሞች ይኖሩናል። ስለ ልዩ ወንጌል ምን ማለት ነው፣ ደሞስ እውነተኛው ወንጌል የቱ ነው ብሎ በሚል እግዚአብሔር አምላክ ይረዳናል። ብዙ አርዕስቶች አሉ። እንደዚሁም ደግሞ ከጣሊያን ሚላኖ ላይ እኔን በመሰረታዊ ክርስትና ትምህርት የውሃ ጥምቀት ያጠመቀኝ እና ያስተማረኝ ወንድማችን ለገሰ ይልማ ከእሱም ጋር እንደዚሁ ፕሮግራሞች አሉን። እግዚአብሔር ቢፈቅድ የፊታችን ሐሙስ ላይ ወይ አርብ ላይ የምናደርገው በሌላ ርዕስ ላይ አለ። ጌታ እግዚአብሔር አምላክ የተባረከ ይሁን እና ስለሚድኑ ሰዎች ጸልዩ። ሰዎችም እየዳኑ ነው ያሉት። ጌታ እግዚአብሔር አምላክ የተባረከ ይሁን። እዚህ ላይ ነው የማበቃው። ጊዜያችሁን አልይዝም። ምናልባት ጌታ ኢየሱስ ክርስቶስን ለመቀበል ከዚህ የበለጠ ሌላ ነገር የለም። አሁን ፓስተር ያወራን የእግዚአብሔርን ቃል ነው። ጌታችን ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። ጌታ ኢየሱስ ክርስቶስን መቀበል የምትፈልጉ ሰዎች ካላችሁ፣ ፈቃደኞች የሆናችሁ ሰዎች ካላችሁ ከዚህ በፊት እንደምለው ኢየሱስ የሚለውን ስም ጻፉ። እናንተ ኢየሱስ ብቻ የሚለውን ስም ጻፉ። በቮይስ ማነው በሜሴንጀር ላይ እኔ ገብቼ ደውልላችኋለሁ፣ አገኛችኋለሁ፣ ንስሐ አብረን እንገባለን እና መሰረታዊ ክርስትና ትምህርቶች ከደህንነት እስከ ውሃ ጥምቀት ድረስ ያለውን ይህንን አብረን እንማራለን እና ይህንን እውነት እናውቃለን። የጌታ እውነተኛ ደቀ መዛሙርት በመሆን ጌታ ሲመጣ በፊቱ እንዳናፍር ወይ ደግሞ እንዳታፍሩ፣ በመምጣቱ ቀን በፊቱ ማንም ሰው እንዳያፍር፣ ሁሉ ይድን ዘንድ እግዚአብሔር ስለሚወድ ልጁን ለዓለም ሁሉ አሳልፎ ቤዛ አድርጎ ሰጥቷል እና ወደ ጌታ ምሕረት እንድትመጡ እንለምናቸዋለን። ምናልባት ጌታን የማታውቁ ሰዎች ካላችሁ ይህን ሁሉ የምናሳየው በሩንም የተዘጋውን በር ብናሳይ ጌቴሴማኒን ብናሳይ ነገም ሌሎችንም ብዙዎች ስለ ጌታ ስለ ኢየሱስ ክርስቶስ እሱ በሄደባቸው ቦታዎች ላይ ሁሉ በተለየ ትርጉም እየተተረጎሙ ለህዝባችን በተጣመመ ጠማማ ወንጌል እያስተማሩ ያሉትን ያንን የስህተት የሐሰት ትምህርት ለማፍረስ ነው የምናደርገው እና በእንደዚህ አይነት ውስጥ ያላችሁ ሰዎች ወደ ጌታ እንድትመጡ እናበረታታችኋለን። ጌታ ኢየሱስ እግዚአብሔር አምላክ እንዲረዳችሁም እንጸልያለን። ተባረኩ። ምናልባት ይህን ዝማሬ እየሰማን እንጠብቃችኋለን። ጌታ ኢየሱስን መቀበል እንፈልጋለን፣ ከዘላለም ጥፋት መዳን እንፈልጋለን ብላችሁ የምትሉ ሰዎች ዌልካም እላችኋለሁ። እግዚአብሔር አምላክ ይባርካችሁ። እግዚአብሔር ይጠራችኋል። ይህን ዝማሬ እየሰማን በዚሁ እናበቃለን። ምናልባት ጌታን የምትቀበሉ ሰዎች ከሌላችሁ እግዚአብሔር አምላክ ይባርካችሁ። ይህኑ ነው ብዬ ምለው። ተባረኩልኝ። ጌታ ኢየሱስን መቀበል የምትፈልጉ ሰዎች ጌታ እግዚአብሔር አምላክ ይባርካችሁ። ወደ እግዚአብሔር ልጅ መንግስት ወደ ኢየሱስ አምልጡ። Oh.
ተባረኩ። ጌታ ኢየሱስ ክርስቶስን መቀበል የምትፈልጉ ሰዎች ካላችሁ አንድ ደቂቃ ልስጣችሁ፣ ከዛ ውጭ ልንጨርሰው። እግዚአብሔር አምላክ የተባረከ ይሁን። ከሌላችሁ በዚህ ላይ ለዛሬ እናበቃለን። እንዳልኩት ማስታወቂያውን ስላያችሁት ከወንድማችን ከቀሲስ ትዝታው ጋር ሰኞ በሚኖረን ፕሮግራም የተሳካ ሰኞ ብቻ ሳይሆን ሶሪ አሁን የፊታችን ሰኞ ነው። እሱም ብቻ ላይ ሳይሆን ሌሎች የተከታተሉ ፕሮግራሞች ይኖሩናል። ጌታ እግዚአብሔር አምላክ ይባርክሽ። የምስራች ደውልልሻለሁ። እግዚአብሔር አምላክ ይባርክሽ። ኦኬ፣ ኩዚ ነኝ። እሺ፣ የታታ ልጅ ሁለት ሰዎች አይቻሉ። ጌታ ኢየሱስ ዘመናችሁን ይባርክ። ደውልላችኋለሁ። ሁለት ሰዎች ወደ እግዚአብሔር መንግስት፣ ጌታ ስሙ ይባረክ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ኑ ወደ እግዚአብሔር ልጅ፣ አምልጡ። አንድ ነገር ልንነግራችሁ እንወዳለን። ከሞት በኋላ ሞትን ድል አድርጎ ተነስቶ ወደ ሰማያት አድርጎ ተመልሶ ይመጣል ተብሎ የሚባልለት ማንም የለም ከእግዚአብሔር አብ ልጅ ከኢየሱስ ክርስቶስ በቀር ማለት ነው። ስለዚህ እርሱ በሚመጣ ቀን በፊቱ እንዳታፍሩ፣ እርሱ በሚመጣ ቀን በፊቱ ተሸማቃችሁ፣ በፊቱ አፍራችሁ ለዘላለም ከእሱ ተለይታችሁ ወደ ጥፋት ከምትሄዱበት ከዘላለም ሞት እንድትድኑ ዛሬ ተብሎ ሲጠራ ሳለ ወደ እግዚአብሔር ልጅ ነው። እግዚአብሔር አምላክ ይባርክሽ። ሳራ ሶስት ሰዎች አይቻለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ኑ ወደ እግዚአብሔር ልጅ መንግስት። እሱ በመምጣቱ ቀን በፊቱ አታፍሩ። የዘላለምን ህይወት ይሰጣችኋል። ኃጢአታችሁን ይቅር ይላል። ኃጢአታችንን ይቅር ያለን የዘላለምን ህይወት የሰጠን ልጆቹ ያደረገን አባታችን የሆነን እኛም እንደናንተ የነበርን ሰዎች ነንና እውነት አርነት ያወጣል። እውነትን እናውቃለን። እውነት አርነት ያወጣል። ይህን ሁሉ የምናደርገው እግዚአብሔር አምላክ እውነትን እንድናውቅ ነው። መጽሐፍ እንደሚናገር እግዚአብሔር በጣም ሁልጊዜ የምወደው ክፍል አለ። እሱን ክፍል ማንበብ እፈልጋለሁ። ሌላውን እግዚአብሔርን ቃል አልወድም ማለት አይደለም፣ ግን በጢሞቴዎስ መልእክት ላይ የእግዚአብሔር የልቡ ሀሳብ ይህን ነው የሚናገረውና እግዚአብሔር አምላክ የተባረከው እንደዚህ ይላል። አንደኛ ጢሞቴዎስ መልእክት ምዕራፍ 2:3-4 ላይ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔርና በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። እግዚአብሔር ደስ የሚሰኘው ሰዎች ሲድኑ ነው። ከዘላለም ሞት ሲድኑ ልጁን የሞተበትን ዋናውን ዓላማ እሱን የእግዚአብሔር ልጅ ጌታ እግዚአብሔር አምላክ ይባርክሽ። ስልክሽን ሁኔታው ሸታለች ደውላችኋለሁ፣ 3-4 ሰዎች። ስለዚህ ይህ እግዚአብሔር ደስታ፣ ይህ እግዚአብሔር ዓላማ ሰዎች እንዲድኑ ነው። የዘላለምን ህይወት እንዲያገኙ ነው ልጁን ኢየሱስ ክርስቶስን ወደዚህ ዓለም የላከውና ትረፉ ከዘላለም ጥፋት። እሺ ብሩኬ፣ እሺ አይ ቲንክ የአውሮፓ ስልክ ነው ይመስለኛል። ደውልላችኋለሁ። ስልካችሁን የተዋችሁ ሰዎች ሁሉ ጌታ እግዚአብሔር አምላክ ይባርካችሁ። ተባረኩ። 3-4 ሰዎች አይቻለሁ። እግዚአብሔር አምላክ ይባርካችሁ። ጌታ በምሕረት እጁ ይቀበላችኋል። እነዛ በብረት እነዛ በመውጊያ የተወጉ እጆቹ ዛሬም ተዘርግተው ኑ ወደ እኔ እያለ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሎ እያለ ነው። እረፍት የሚገኘው የዘላለም እረፍት ተድላ የሚገኘው በክርስቶስ ኢየሱስ በማመን ነውና እግዚአብሔር አምላክ ይባርካችሁ። ተባረኩ። ሌላው የምነግራችሁ ደህንነት ከደህንነት ጀምሮ እስከ የውሃ ጥምቀት ድረስ ወይ ደግሞ እስከ መሰረታዊ ክርስትና ትምህርቶች አጠቃላይ ደህንነት፣ የክትትል ትምህርት፣ የደቀ መዝሙር፣ የአገልግሎትን ትምህርት ቀጥታ በእንደዚህ አይነት ፕሮግራም ላይ ለማስተላለፍ ወይ ደግሞ ለማስተማር አስቤያለሁኝ። እንደዛም እየተዘጋጀሁ ነው ያለሁት። ስልካችሁን የሰጣችሁኝ ሰዎች አላችሁ። ስልካችሁን ያልሰጣችሁኝ ደህንነት ያልተማራችሁ፣ መሰረታዊ ክርስትና ትምህርት ያልተማራችሁ፣ የደቀ መዝሙር የአገልግሎትም ትምህርት ያልተማራችሁ ሰዎች እናንተ ሰዎች ብታገኙን ስማችሁን እና ስልካችሁን አብራችሁን ብትጽፉልኝ እሱን ይዤ ትክክለኛ ስማችሁና ስልካችሁን አንድ የምከፍተው አካውንት አለ። በዛ አካውንት ላይ ኮድ ሰጣችኋለሁ። በዛ ኮድ መሰረት ገብታችሁ በዓለም ዙሪያ ያላችሁ ወገኖች አንድ ሰዓት መርጠን የተወሰነ ተመሳሳይ የሆነ ሰዓት መርጠን በዛ ሰዓት ላይ ከ30 ደቂቃ እስከ 45 ደቂቃ ባልበለጠ መሰረታዊ ክርስትና ትምህርት እንማራለን። ለብዙ ጊዜ ሊቆይ ይችላል። ምናልባት ወይ ለ3 ወር ወይ ለ4 ወር ወይ ለ5 ወር ለ6 ወር ያህል ድረስ ሊቆይ ይችላል እና ያን እናደርጋለን። እግዚአብሔር አምላክ ይባርካችሁ። ለመማር የምትፈልጉ ሰዎች አዳዲስ ሰዎች የሆናችሁ አንድ፣ ሁለተኛም ደግሞ በጌታም ቤት ሆናችሁ ወደ ዓለም የሄዳችሁ ሰዎች እናንተም ጭምር ወደ እግዚአብሔር መንግስት እንደገና ወደ እግዚአብሔር ልጅ እንድትመለሱ ቃል ኪዳናችሁ እንድታድሱ በዚህ አጋጣሚ አበረታታችኋለሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። ይህን ነው ብዬ ምለው ለዛሬ። እግዚአብሔር አምላክ ይባርካችሁ። ቀናችሁ ምሽታችሁ ሁሉ የተባረከ ይሁን። ጌታ ኢየሱስ ለዘላለም ይባረክ። ሻሎም።